አሚን መልቲሚዲያ ፕሮዳክሽን። ደካማ ወላጆቼ ልባን ጠልጣይ ታሪክ ከመዛ በኋላ ቢሮ ቁጭ ብዬ የዕለት ተዕለት ስራዬን በማከናወን ላይ ሳለሁ ነበር ስልክ ይጠራው። አንስቼ ስመለከት የማላቀው ሲብ ያልሆነ ስልክ ነው። ሁሌም በስራ ምክንያት የተለያዩ ስልኮች ስለሚደወሉ ለኔ ያን ያህል ማድስ ነገር አልሆነብኝም ነበር። በሰዓቱ ስራ ቢዚ ስለነበርኩኝ ላነሳው አልፈልኩ ነበርና ተውኩት። ነገር ግን በዚሁ ቁጥር በተደጋጋሚ መደወሉ አላቆመም። ለምን እንደሆነ ባላቅም ጥሩ ስሜት ቀኑን ሙሉ እየተሰማኝ አይደለም። ቀኑ ስራውም ሁሉም ነገር ከባድ ሆኖብኛል። መጀመሪያውኑ ከቤት መውጣት አልፈልኩም። አስቸኳይ ስራ ስለነበረብኝ ነው የመጣሁት። አመመኝ እንዳልል ስሜት የለውም። ደህና ነኝ እንዳልልም ውስጤ የሚሰማኝ የመረበሽ ስሜት አለ። የስልኩ በተደጋጋሚ መደወሉ እንዳነሳው አላደረገኝም። የባሰ ስልኬን ማጥፋቱን መረጥኩ። ከ30 ደቂቃ በኋላ ስልኬን ዳግም ከፈትኩት። አሁንም ገና ከመክፈቴ የቅድሙ ስልክ በድጋሚ ተደወለ። ይህን ያህል ጊዜ መደወሉ ስለረበሸኝ አስፈላጊ ነገር ቢሆን እንጂ እንደዚህ ተደጋግሞ ሊደወል አይችልም። በዛ ላይ ሚስቴር ጉዝ ነች። ምናልባት ስለሷ እንዳይሆን ልቤ በመጠኑም መፍራት ጀመረ። ስልኩን አነሳሁት። ሄሎ አልኩኝ በፍርሃት ስሜት። ሄሎ የአኗር ስልክ ነው አሉ። ካነጋገራቸው በእድሜ ገፋ ያሉ ሰው መሆናቸውን ማወቅ ይቻላል። አዎ አኗር ነኝ ማልበል ስልመለስኩ የቅድሙ ስጋቴ ይበልጡ ነው አይሉ። ጎሽ እሰ ደጋግሜ ብደውልም አላነሳ ብለኝ ነበር። አልሐምዱሊላህ አሉ በደከመ ድምፅ። እሽ አባቴ ለምን ፈልገውኝ ነበር አልኳቸው። ስለሚስቴ እንዳልሆነ ስረዳ ራሴን እያረጋጋው፣ ልጅ ስለ አባትህ ልነግርህ ነው። ያው በስልክ የሚነገር ባይሆንም በመሃል ንግግራቸውን አቋረጥኳቸውና ስለ አባቴ ምንም ነገር መስማት አልፈልግም። እኔ አባቴ የሚባል የለኝም፣ ከሞተ ቆይቷል ስል ተናገርኩ በንዴት። ቢሆንም ከባድ ነገር ስለሆነ ነው እንጂ አደዋወሌ ሌላ ነገር ቢሆንማ ለእሱ ያለህን ስሜትና መጥፎ ስራውን እያወቅኩኝ የምደውልልህ ይመስልሃል? ባልደወልኩኝ ነበር ሲሉ በጩኸት ተናገሩ። እኔም በምላሹ አሁን ሌላውን ነገር ይተውትና መናገር ያለቦትን ተናግረው ስልኩን ልዘጋው ነው። እንባ እየተናነቃቸው እሺ እነግርሃለሁ ልጅ፣ ምን መሰለህ አባትህ ማረፋቸውን ወደ ቀጣዩ ዓለም ወደ አላህ ሄደዋል። ቀብራቸው ኢንሻአላህ ነገ ዙሁር ላይ ነው። ንግግራቸውን እንኳን ሳይጨርሱ ጆሮአቸው ላይ ስልኩን ዘጋሁት። እንኳንም ሞተ ደሞ ለሱ ሙስ ያንሰው ነው አይደለም እንዴ? ምን አይነት በጎ ዜና ሰማሁኝ ደሞ ዛሬ ላይ። ደጋግሜ በአንድ በኩል ነገ በስርዓት ቀብሩ ልግኝ ስል፣ በሌላ በኩል ደግሞ ብዬ ድሮ ለገደለኝ ሰው ለቀብሩ ልሄድ ነው እንዴ እያልኩኝ አእምሮዬ በሁለት ሐሳቦች እርስ በርስ ይፋጩ ጀመር። ሚስቴ የምታውቀው ቤተሰብ እንደሌለኝ ነው። ምንስ ብያት ነው አሁን ሻሸመኔ ድረስ የምሄደው? በዛ ላይ በጠዋት ካልተነሳው በቀር ለቀብር ለመድረስ አልችልም እያልኩኝ ለመቅረት ሰበቦችን አበዛለሁ። ምን አለ ስልኩን አንስቼው ባልነበር፣ እጄን በቆረጠው ይህ ሁሉ ችግር ባልመጣብኝ ነበር። አንደኛውንም ሳልሰማ ቢሆን ኖሮ ለመሄድ ምንም የሚያስገድድ ነገር ባልተፈጠረ። ከሟቹ አባቴ በላይ እያሳስበኝ የሰው አሉባልታና ምን ይሉኛል የሚለው ነው። ከመርካቶ ቢሮዬ 10 ሰዓት ወጣሁ። ሰላቴን አንዋር መስጂድ ከሰገድኩኝ በኋላ መኪናዬን እያሽከረከርኩኝ ቀጥታ ወደምኖርበት ቤተል ወደሚገኘው ቤት ያመራው። ቤቴ ባለ 3 ፎቅ ጂፕላስሪ ነው። ቤቴ ስደርስ የመኪናዬን ክላክስ አሰማሁ። እኔን ሲጠባበቁ የነበረ ይመስል ዘበኛው ጋሽ ሱልጣን ወዲያውኑ የግቢውን በር ከፈቱልኝ። ግቢ ውስጥ መኪናዬን አስተካክዬ ካቆምኩኝ በኋላ ወደ ቤት ዘለኩኝ። ገና በሩን ከመክፈቴ አማርና አቡዘር አባ መጣ ብለው ተጠመጠሙብኝ። ልጆችን ከራሴ በላይ የሆነ ሕይወትና ፍቅር እየሰጠው ነው ያሳደግኳቸው።
ሚስቴ ሲሃም ከተቀመጠችበት ተነስታ አንዋሪ መጣህልኝ አለች። የሚያምሩ ፈገግቷ ከላይ እየፈሰሰ እርግዝናዋ 7 ወር ስለሆነ እንደ ልቧ ብዙም ለመንቀሳቀስ ምቾት አይሰጣትም። ቁጭ በይኝ ማር ብዬ ወደ እርሷ በመሄድ ግንባሯን ስሜ ልብሴ ልቀይር ወደ ክፍሌ ገባው። ማታ ላይ ለዚህም ለስራ ከከተማ ወጣ እንደምል ምናልባትም ካልመጣው እንዳትጨነቅና እንደምደውልላት ነገርኳት። መጀመሪያ ላይ እንደሄድ ባትስማማም እንደምንም አድርጌ በጣም አስፈላጊ ስራ መሆኑን ነግሬያት አስማማኋት። የአባቴን ቀብር ለመከወን ወደ ሻሸመኔ በጠዋት ከንጋት ሰላት በፊት መኪናዬን መያዝ ስላልፈለኩኝ መኪናውን ግቢ ውስጥ ትቼ በሰላም ባስ ተሳፈርኩ። የሁሉም ሰው ህይወት የተስተካከለ አይሆንም። የአንዳንዱ ባማረ መልኩ ይሆናል፣ የቀረው ደግሞ በችግር ውስጥ ያልፋል። በተለይ ደግሞ አብዛኞቻችን ልጅነታችንን የምንናፍቅና ባሰብነው ቁጥር ደስታ የሚፈጥርብንን እንዳለ ሁሉ ልክ እንደኔ ደግሞ ልጅነታችንን ልናስታውሰው የማንፈልግ ስቃይን ብቻ አየንበት አልፎ ተርፎ ስናስበው ራሱ ምቾትና ሰላም የሚነሳን አለን። የኔም ልጅነት ከዚህ ዘለል አልነበረም። አይደለም ያኔ ኖሬበት አሁንም ድረስ አስታውሰው ነገሮች የሚያስጠሉኝ መፈጠሪን የምጠላበት አይነት ህይወት ነበር። እስከ ዕለተ ሞት ድረስ ከአእምሮ የማይጠፋና ባልተፈጠሩ የሚያስብሉ ተስፋን የሚገድሉ ብዙ ክስተቶች ይከሰታሉ። ህይወቴ በዚህ አይነት ክስተቶች ሞልታ የታጨቀች ናት። ከዛም ይባሰው የዚህ ሁሉ መንስኤው የገዛ የራሴው ወላጆች መሆናቸው ነው። ብዙ ልጆች ቤተሰባቸውን ከራሳቸው በላይ ይወዱ ይሆናል። እኔ ደግሞ ከምንም በላይ ነው ለነሱ የበረታ ጥላቻ ያለኝ። ጊዜው 1990 መጨረሻ ላይ በወርሃ ሚያዝያ በቀን 12 ላይ በውቧ ሻሸመኔ ከተማ ከአባቴ ከአቶ ከማል መሐመድና ከእናቴ ተዋበሽ ሰማን የተወለድኩት። ለቤተሰቦቼ መጀመሪያም የመጨረሻም ልጅ ነኝ። ብቸኛ እንደመሆኔ በተለየ ፍቅርና መንከባከብ አልነበረም ያደግኩት። ይልቁንም ገና ከአፍላነቴ ነበር ረሃብና ችግር አብሮ አደጌ የሆኑት። ሻሸመኔ እንደ አዲስ አበባ ሁሉ የተለያዩ ሰፈሮች በውስጡ አላት። ለምሳሌ አራዳ፣ ኮካ፣ ሐዋሳ በር፣ አቦስቱ፣ ሐላባ በር፣ ሞቢል ወዘተ። ከእነዚህ ሰፈሮች መሀል የኔ ትውልድ ቦታ ሰፈሪ አቦስቶ ነበር። አሁን ላይ ሻሸመኔ ላይ ከደመቁ ሰፈሮች መካከል አቦስቶ ዋነኛው ነው። እኔ በተወለድኩኝ ሰዓት ብዙ የተለየ እድገት ውስጥ ባትኖርም እድገቷን የጀመረችበት ወቅት ላይ ነበር። ከተማዋ በአጎራባች ላሉ ስፍራዎች መገናኛ የንግድ ማዕከል ነበረች። ያደግንበትና የወረቅንበት ቦታ አሁን ላይ ወደ አማራ ከተማነትም ተቀይሯል። አሁን ላይ ሻሸመኔ የከተማነት መገለጫዎች፣ ፎቆቹ፣ ተቋማቱ፣ ንግዱ ሁሉ በሚያስገርም ፍጥነት እያደገቻለች ውብ ከተማ ሆናለች። አባቴና እናቴ የእርሻ ግብዓቶች ንግድ ላይ ተሰማርተው ይሰሩ ነበር። አመቱ የተወሰነ ወር ላይም ቢሆን ስራ የሚበዛው ይህ ማለት የእርሻ ምርቶች በሚደርሱበት ወቅት ምርትን ከገበሬዎች በመቀበል ለገበያ ይሸጣሉ። አባቴ የተገኘውን ገንዘብ ለቤት ለልጁ ሳይሆን አባቴ የሚጠቀመው ለሱሱ ነበር። ቀን ላይ ጥሩ ተጫዋች የሆነው አባቴ ማምሻ አካባቢ ቀጥ ብሎ ሄዶ ማታ ላይ እየተንገዳገደ ወደ ቤት ይመለሳል። እንደ አባት ለልጁ ለቤቱ ማድረግ ያለበትን ኃላፊነት በሙሉ እረስቶ የሚያገኘውን ገንዘብ ሁሉ ከጓደኞቹ ጋር ሲጨፍርበት ይሰነብታል። ቤት ውስጥ የሚላስ የሚቀመስ ሁሉ የሚጠፋበት ሁኔታ ነበር። እናቴ ከዚህ ሁሉ ጋር ታግላ ለኔ የሚሆን ምግብ ከየትም ታመጣለች። ከዚህ ሁሉ የባሰው ደግሞ አባቴ ጠጥቶ በመጣ ቁጥር እናቴን መደብደብ የዕለት ተዕለት ስራው አድርጎታል። ይህ ቀን በቀን እናቴ ላይ የሚያደርሰው በደል ገና በልጅነቴ አባቴን እንድጠላና ለእርሱ ያለኝን መጥፎ አስተሳሰብ እንዲፈጥር መንስኤ ነበር። ሰዎች ልጅን በስርዓት የማያሳድጉ ከሆነ ለምን ይወልዳሉ? አሁንም ድረስ ልመልሶ አልቻልኩት
የዘወትር ጥያቄ ነው። እድሜ ለትምህርት ደርሶ እንኳን እንደመንደሩ ኩዮቼ ጓደኞቼ ወደ ትምህርት ገበታ የመግባት እድል አላገኘሁም። አባቴ በሰዎች ለምጥምጥ እንዲሁም በእናቴ ወትወታና ልመና ነበር እድሜ 6 አመት አካባቢ ሲጠጋ የመንግስት ትምህርት ቤት ያስመዘገበኝ። ትምህርቴን በአግባቡ እንኳን መከታተል የምችልበት ሁኔታ ላይ አልነበረም። እንደ ሌሎቹ ልጆች ምሳ ተቋጥሮልኝ ለመጠየቅና ቁርስ እንኳን የማልበላበት ጊዜያት ይበልጣሉ። ከበላሁም በቅጡን የሚባል አይደለም። አባቴ አንድ እግሩ የተንሻፈፈ በመሆኑ በዚህ የተነሳ መንገድ ላይ ከእርሱ ጋር መሄድ ከሰዎች ፊት የማነበው ሁኔታ ስመለከት ያሳፈረኛል። ጓደኞቹ ራሱ ከእሱ ጋር ሆኖ ሲያዩ በጣም ነበር የምሸማቀቀው። ሌሎች ወላጆች ልጆቻቸውን አጥበው አጽድተው ያማረ ጫማ ልብስ አልብሰው ትምህርት ቤት ያመጧቸው፣ የኔ አባት ግን በተቃራኒው ነው። እኔንም ዝርክርክ አድርጎኛል። እሱም በወደቅና ቆሻሻ በሆነ ልብስ ነበር የሚመጣው። በእውነቱ የሚለብሳቸው ልብሶች አንድ ቀን እንኳን ታጥቦ የሚያውቅ አይመስሉም። ተንቀሳቃሽ ጠጅ ቤት ነው የሚመስለው። በቃ በሄደበት ቦታ ሁሉ ለኔ ሀፍረት ከመሆን በስተቀር ያተረፍኩት ነገር የለም። የምፈልገውን ነገር ይቀርና የሚያስፈልገኝን ነገር እንኳን አባቴ ብዬ ከመጠራው ሰው አግኝቻለሁ። እናቴም ብትሆን ከሱ የተሻለች ሆና አይደለም። አብዛኛው ጊዜ ስራዋ በየቤቱ ልብስ ማጠብና ሻይ ማዞር ነው። የጓደኞቼ ልብሶች እየዞረች የምታጥበው እሷ ነች። ይሄ ደግሞ ከጓደኞቼ ያነስኩ መስሎ እንዲሰማኝ አድርጓል። እንደሁን ለቀኑ እናቴ ሻይ ለመሸጥ አባቴም የጠበቃ ስራውን ለመስራት በጠዋት ወጣዋል። እኔ ሁልጊዜም ስወጣ መሰለትን ትምህርት ቤት ሲሄድ ቁልፉን የአበባ ማስቀመጫ ላይ አድርጌ ነበር የማወጣው። የዛን ቀን ግን ራስቼ ሳላስቀምጥ ትምህርት ቤት ይዤ ሄድኩኝ። ከሰዓት በኋላ አራተኛው ክፍለ ጊዜ በተጀመረበት ሰዓት የክፍላችን በር ተንኳኳ። አስተማሪያችን ሲከፍት የኔ እናት ነበረች። በሩ ላይ ቆማ በተማሪዎች ፊት እኔን ፈልጋ መምጣቷን ለሳይንስ አስተማሪያችን ተናገረች። ቲቸርም አንዋር እናት መጣለች ሲል በተማሪዎቹ ፊት ጠራኝ። ቁልፍ ለመቀበል ነበር የመጣችው። ደም ውስጥ መጣ ባዶ እጇን ነበር የመጣችው። ሻይ የምሸጥበትን ዘንቢል ይዛ በቆሸሸና በተጨማደደ ልብስ ሳያት ተሸማቀቅኩ። ከተማሪዎች ፊት ለፊት ለመውጣት መራመድ ራሱ ጠፋብኝ። እንደዚህ እናት ባይኖረኝ ብዬ ተመኘው። ራሴን እንደ እርግማን ማሰብ ጀመርኩ። ጓደኞቼ ሊሉኝ የሚችሉትን ነገር ሳስበው ደግሞ የምገባበት ጠፋኝ። ከተመርስ ቤቱ በለቆሎ ደስታዬ ነበር። ምሳ ሰዓት ከጓደኞቼ ጋር ለመጫወት ስንወጣ የፈራውትን ጥያቄ አነሱብኝ። ቀድም የመጣቸው እናተነች እንዴ ሲል ይስሐቅ ለስላቅ በሚመስል መልኩ ጠየቀኝ። እኔም እናቴ ነች ብ መሸማቀቄ እነሱ ማታነሶ እንደማይም ሳስብ መዋሸትን መረጥኩ። አረ በፍጹም እሷ እናቴ አይደለችም፣ አክስቴ ነበር የመጣችው። ታዲያ ትቸሯ ክፍል ውስጥ እኮ እናት መጣለች ነበር ያለው ሲል ዮናስ በግርምት ጠየቀኝ። ትንሽ አሰብክ አደረኩኝ በኋላ እንደዛም አይደለም መምህር ተሳስቶ ነው። እሺ ባለፈው ግን ያመጣ አባትህ ነው እግሩ የተንሻፈፈው? አንድ ጓደኛ ይቀጥል አድርጎ እግሩ ያነከሰ የሚሄደው እንደውም የሚለብሰው ልብስ ራሱ በጣም ነው የሚሸተው። አባቴ መሆኑን ሁሉም ሳውቃል ማሸት አልችልምና አው ሰልመለስኩ። አንገቴን አቀርቅሬ ልቤ እንደተቃጠለ አባትህ እኮ የኔ አባት ድርጅት ውስጥ ነው ተቀጥሮ በዘበኝነት የሚሰራው። የኔን አባት አይተኸው አይደል? በጣም ነው የሚያምረው። በዛ ላይ እሱ እኮ ሀብታም ነው። ሁሉም ጓደኞቼ ስለ አባታቸው በተራ በተራ እየተቀባበሉ ጥሩ ጥሩን ነገር ይነግሩኛል። እነሱ በሚናገሩ ቁጥር እኔ ለአባቴ ያለኝ ጥላቻ እየጨመረ ነበር የሚሄደው። ቤት ውስጥ የሚያሰቃየን አንሶ አሁን ትምህርት ቤትም የእርሱ ሁኔታ ስቃይን ብቻ ነው ያተረፈልኝ። ሰፈሩም ውስጥ በጓደኞቼ ፊት እንኳን ከዚህ የባሰ እንጂ የተሻለ አልባልም ነበር። እናቴ ተዋበች አባቴን ከማግባቷ በፊት ክርስትና ሃይማኖት ላይ ነበረች። ይህም የሆነው አባቷ
የኔ አያት ሰማን ሙስሊም የነበሩ ቢሆንም እናቷ ግን ክርስቲያን ነበሩ። እናትና አባቷ ተለያይተው ይኖሩ ስለነበር እናቴ ከእናቷ ዘንድ ስላደገች የእናቴን ሃይማኖት ይዛለች። እናቴ በሀገራችን በተለመደው ወላጆች ልጆቻቸውን በሚያጋቡበት መንገድ ነበር በቤተሰብ ስምምነት ከአባቴ ከማል ጋር በትዳር የተሳሰሩት። ስታገባ እድሜዋ 15 ዓመት ይጠጋ ነበር። በዚህ መሃል ነው እንግዲህ ቀስ በቀስ እናቴ የእስልምና ሃይማኖት በራሷ ፍቃደኝነት ልትቀበል የቻለችው። ከአባቴ ይልቅ እናቴ ነች በእስልምና የተሻለችው። እንዳውም ሰለምቴ አትመስልም። ይመስለኛል ከአባቷ ያየችው ነገር በመሆኑ አዲስ አልሆነባትም። የኛ ቤተሰቦችማ ሙስሊምነቱን የሚያውቁት አይመስሉም። ከሰላት ከሆነ ከየትኛውም ኢባዳ ውስጥ የሉበትም። ሙስሊም የሚለውን ስም ከመሸከም የዘለለ ሰፈር ውስጥ ልጆች ሲጠሩኝ የሸፋፋው ልጅ እያሉ ነበር። በዚህም የተነሳ ቀን በቀን በአባቴ ተፈጥሮ የተነሳ የማለቅሰው። በዚህም የተነሳ ነው አብዛኛውን ጊዜ ከሰው ጋር እንድገለል ብቻዬን መጫወትን እንድመርጥ ያደረገኝ። አባቴ ከእናቴ ጋር ያለው አለመግባባት መጣላት እየባሰ ሲመጣ ወደ ቤተሰቦቿ በየጊዜው ትሄድ ነበር። አባቴ በሽማግሌ ለምኖ ከእንግዲህ እንደማይደገመው ቃል እየገባ ለብዙ ጊዜያት ይዟት ይመጣል። አንድም ቀን ግን የተናገረውን ፈጽሞ አያውቅም። እንደውም ከመጀመሪያ ይባሰን የሚሆንባት። ጎረቤቶቻችንም ቢሆን እነሱን በየምሽቱ እየገቡ ማገላገል ስራቸው አድርገውታል። አባቴ በየቀኑ በሰዎች በራሱ ዘመዶች ይህንን ባህሪውን እንዲተውና እንዲያስተካከል ቢመከርም መሻሻል የሚባል ግን ታይቶበት አያውቅም። የሚገርመው ሰው ሲናገረው አመሉ ይብስበታል። ሁልጊዜም ቢሆን በእነሱ ጥልና አለመግባባት የተነሳ በመሃል የምጎዳው እኔ ነኝ። በመሃላቸው የኔ መኖር ከእና አካቴው የረሱት ይመስላል። አኳኋናቸው ከእነሱ ርቄ መሄድን ከእይታቸው ስር መጥፋቱን ሳላስበው ቀርቻ አላቅ። በየሰገንዱ ነበር ይህንን የማስበው። ከምንም በላይ የአባትነትን ትርጉምና ጣዕም ሳልረዳ የእናትነትን ፍቅር ሳያሳዩ የሁለቱን ፍልሚያ ብቻ እያየሁ ነው ያሳደጉኝ። የወደፊት ህይወቴን በምን መልኩ ሊሆን እንደሚችል ግን እንጃ። ግን እንደነሱ በዚህ ያህል በደህንነት ውስጥ በተሻለ ህይወት ውስጥ መኖር አልፈልግም። ስለዚህ በዚህ እድሜም ቢሆን በምንም መልኩ የራሴን የሆነን ነገር መፍጠርና ብር ማግኘት እንደምችል ብቻ እሱ ነበር የሚያስጨንቀኝ። አሁን ላይ ለትምህርቱ ምንም ቦታ እያጣሁ ይጃለሁ። መሰላችት ብቻ ነው ያለኝ። ከምንም በላይ ጓደኞቼ የሚያደርሱብኝ ቃላት፣ ከትምህርት ቤት እንድቀር ሰፈር ውስጥም የምሰማው ነገር ሰፈሩን ጥዬ እንድወጣ የሚያደርጉ ነበሩ። አሁን ላይ እድሜ 12 ተሻግሯል። መጪው ጥር ላይ 13 ዓመት ይሞላኛል። የተለያየ ጉልበትም ሆነ የንግድ ስራዎችን በአፍላነቴ ነበር አባቴ ያሰራኝ ነበረው። ብዙ የተጎዳው ቢሆንም ያን በመሆኑ በዚህ እድሜ ብዙ ነገሮችን መስራት የምችልበት አቅምና ጥበብ እንዲኖረኝ አድርጓል። እናቴ አሁን ላይ ብዙ ጊዜያትን ከጎረቤታችን ሙራድ ጋር ነበር የማያት። አባቴና እናቴ የመጣላት ሲጀምሩ በር ላይ የነበረ ይመስል መጀመሪያ የሚመጣው እሱ ነው። ሙራድ ማለት የአባቴ ጓደኛ ሲሆን ባለቤቱ የዛሬ 4 ዓመት አካባቢ የመጀመሪያ ልጃቸውን ልትወልድ ስትል በወሊድ ምክንያት ነበር የሞተችው። አሁን ላይ በቤት ውስጥ ብቻውን መኖር ጀምሯል። ሌላ አካባቢም ቤት ስላለው አብዛኛውን ጊዜ እዛ ነበር የሚያሳልፈው። ዛሬ የአመቱ የትምህርት ቤት መጠናቀቂያ እንዲሁም ሰርቲፊኬት የሚሰጥበት ቀን ነው። ሁሉም ተማሪዎች ወላጆቻቸውን ይዘው በትምህርት ቤታችን አዳራሽ ላይ ተቀምጠዋል። በአብዛኛው ተማሪዎች ፊት ላይ ደስታ ይነበብ ነበር። እኔም ከጎታታው አባቴ ጋር ነበር የመጣሁት። በአባቴ ምክንያት የተነሳ አረፋፍደን ስለመጣ ወደ አዳራሹ ስንገባ የሁሉም አይን ወደኛ ነበር የሚመለከተው። ግራ ገባኝ። አዲሱ አይደለም። ምን አስቦ እንደሆነ ሁሉ ለማወቅ ቸገረኝ። እግሮቼ የመራመድ ጠፋቸው። ከፊቴ የላብ ገንዳ ነው የሚፈሰው። ብቻ እንደምንም ከመካከለኛው ወንበር ላይ ከአባቴ ጋር ቁጭ አለን። ከአጠገባችን የነበሩ ሰዎች ገና ከመቀመጣችን ነበር
ወዲያው ተነስተው ቦታ መቀየር ጀመሩት። ለነገሩ ያባቲ የመጠጥ ሽታ እንኳን አጠገብላለው ለሩቅም ከባድ ነው። አንም የሰዎችን አይን ማየት አቀቶኝ አንገቴን አቀረቀረ። ሁልጊዜም ቢሆን አንገቴን እንዳስደፋኝና እንዳሳፈረኝ ነው። ፕሮግራሙ ተጀምሮ ከየክፍሉ ከአንድ እስከ 3 የወጡ ተማሪዎች እየተጠሩ ከመድረክ ላይ ሽልማታቸውን መቀበል ጀምረዋል። ዛሬ የአመት የትምህርት መጠናቀቂያ እንዲሁም ሰርተፍኬት የሚሰጥበት ቀን ነው። ሁሉም ተማሪዎች ወላጆቻቸውን ይዘው በትምህርት ቤታችን አዳራሽ ላይ ተቀምጠዋል። አብዛኛው ተማሪዎች ፊታቸው ላይ ደስታ ይነበባል። እኔም ከጎታታው አባቴ ጋር ነበር የምጣሁት። በአባቴ የተነሳ አረፋፍ ደንስ ለመጣን ወደ አዳራሹ ሲነገባ የሁሉም አይን ወደኛ ነበር የሚመለከተው። ነገር አገባኝ። አዲሱ አይደለም ምን አስቦ እንደሆነ ሁሉ ለማወቅ ቸገረኝ። እግሮቹ የመራመድ ተፈጠፋቸው። ከፊቴ ላይ የላብ ገንዳ ይፈስ ነበር። ብቻ እንደምንም ከመሐከለኛው ወንበር ላይ ከአባቴ ጋር ቁጭ አለን። ከአጠገባችን የነበሩ ሰዎች ገና ከመቀመጣችን ነበር ወዲያው ተነስተው ቦታ መቀየር ጀመሩት። ለነገሩ የአባቴ የመጠጥ ሽታ እንኳን አጠገብላለው ለሩቅም ከባድ ነው። እኔም የሰዎችን አይን ማየት አቀቶኝ አንገቴን አቀረቀርኩ። ሁልጊዜም ቢሆን አንገቴን እንዳስደፋኝና እንዳሳፈረኝ ነው። ፕሮግራሙ ተጀምሮ ከየክፍሉ ከአንድ እስከ 3 የወጡ ተማሪዎች እየተጠሩ ከመድረክ ላይ ሽልማታቸውን መቀበል ጀምረዋል። የቀሩት ሁሉ በየክፍል ሄደው ውጤት እንዲቀበሉ ተነግሮ አዳራሽ ላይ ተሰብስቦ የነበረው ሰው ሁሉ መውጣት ጀመረ። ከኛ ክፍል አንደኛው የወጣው ዮናስ ነበር። የትምህርት ቤቱ ግቢ ላይ ከአባቱና ከእናቱ ጋር አገኘሁት። ሰላምታ ሊያቀርብልኝ ወደኔ ሲመጣ አባቱ አስቆመውና ሁለተኛ ከሱ ጋር እንዳትሆን ባለጌ ልጅ ነው አንተንም ያበላሻል አለው። ወደኔ በቁጣ እየተመለከተ እኔም እንባ ተናነቀኝ። በሰዎች ዘንድ ያሉ ማልቀስ ሽንፈት መሰለኝና እንደምንም ተቆጣጠርኩት። ደግሞስ ማን ይረዳኛል? ከአባቴ ጋር ወደ ክፍላችን አመራን። የክፍል ኃላፊያችንም ተከታትሎን ገባ። እንደ ሌሎቹ ወላጆች ክፍል ውስጥ ከመገኝ አንድ ዴክስ ጋር ሄደን ተቀመጥን። ታዲያ ገና ከመቀመጣችን ወላጆች ሁሉ መንጫጫት ጀመሩ። መምህር እባክህ ይሄንን ሰውዬ የመጀመሪያ ስጠውና ሸኝልን። ሌላ ወላጅ ቀጠል አድርጎ አፍኖ ሊገለን እኮ ነው ምኑ ግማታም ነው? እርጉዝ የሆነች ሌላ ወላጅም አረኔ የበለውት ሁሉ ሊወጣ ነው እባካችሁ አስወጡልኝ ስትል በጩኸት ተናገረች። አባቴም ጭራሽ ደርሰውበት ሳይነኩትም ሰው ላይ ይደርሳልና ያንዳንዳቸውን አጉልና ጸያፊ ስድቦችን መሳደብ ጀመረ። ደሞ እናንተ ሰው ሆናችሁ ነው እንዴ ሰው ከማማት ሌላ የምታቁት ነገር የለም? ይሄን ዲቃላ ተሸክመው ነው እንዲምትወራጭ? አንተስ ሀገር ያወክ ሊባ አይደለህ እንዴ? ካለ ጉቦ መስቀበል ይታስተናግዳለህ? ሲሳደብ አንድ የቀረው ሰው አልነበረ። ክፍሉ ረብሻ የተፈጠረ እስኪመስል ድረስ መበጥበጥ ጀመረ። ጫጫታውን ሰምተው ሌሎች ሰዎች ከውጪ መምጣት ጀመሩ። አባቴን ለመምታት የቃጡም ነበሩ። እኔ በዚህ መሃል ቁጭ ብዬ እንባዬን አፈሳለሁ። በክፍሌ በጓደኞቼ ፊት አባቴ አዋረደኝ። ከእንግዲህ በምን ድፍረት ነው እዚህ ትምህርት ቤት የምማረው? በመሃል የክፍል ኃላፊያችን ሁሉንም ወላጆች እያረጋጋ አንዋር ብሎ ተጣራ። አቤት መምህር ብዬ ከተቀመጥኩበት ተነሳው። ይሄው ውጤትህ ማየት ትችላለህ። በዚህ ጊዜ ሁሉ ወላጆች እናመሰግናለን መምህር ጥሩ አደረክ እያሉ አጨበጨቡ። እኔም እያለቀስኩኝ ውጤቴን ተቀብዬ ከክፍሉ እየሮጥኩኝ ወጣሁ። አባቴም ተከትሎኝ እየተሳደበ ወጣ። አንዋር ቆም ነግሬሃለሁ ሲል ጮኸ አባቴ። ካልቆምኩኝ በሰዎች ፊት ብዙ እንደሚያወራ ስለማውቅ ቆሜ መጠበቅ ጀመርኩ። ምን አስለቅሳል የሆንክ ፈሪ እያለ ለከት የሌለውን አፉን ይከፍታል። ውስጤ ቢቃጠልም ዝምታን ግን መረጥኩ። እስቲ ካርዱን አምጣው ውጤቱን ልየው። እኔም አላየሁትም ነበር። ካርዱን ሰጥቶ ከፍቶ መመልከት ጀመረ። አንተ ደደ ለዚህ ነው እንዴ የምትማረው? ደንግጬ ካርዱን ተቀብዬ ስመለከት ከሰባ ተማሪ
62ኛ ነበር የወጣሁት። እናም ቤት እስከደርስ ድረስ የስድብ ማታ ሸከመኝ። ከተመረ ስመለስ ቤት ገብቼ ተመታሁትን የመታይነቶች አሁንም ድረስ አረሳቸው። አባቴ ሲማታ ለነገ አይልም። ያገኘውን ቦታ ሁሉ ባገኘው ነገር የሚማታው። እናቴም ከዛ ይባስሽ ነች። እንኳን ልታስታርቀኝ ቀርቶ እኔን ለማስመታት የማታደርገው ነገር አልነበረም። በምቶቹ የተነሳ እግሬ በጣም ከማበጡ የተነሳ ለመንቀሳቀስ ሁሉ እስኪያዳግተኝ ድረስ ነበር የሆነው። በዚህ ላይ ለሊቱን ሙሉ ቆሜ ስላደርኩበት በጣም ከባድ ሆነብኝ። አንድ ነገር ካጠፋው ለሊቱን ሙሉ ቆሜ እንዳድር ያደርገኝ ነበር። የአባቴ አስተዳደግ የወታደር ስርዓት ነበር ለማለት ይቻላል። አንድ ቀን ደህና ነገር አስተምሮኝ አቅ ግን ከኔ የተለየን ነገር ይጠብቃል። ከሰዎች ጋር ተጣልቶም ሲመጣ ያለውንም ብሶት በእኔ ላይ ነበር የሚወጣው። አንድ ቀን ከልጆች ጋር ጨዋታ ሄጄ አምሽቼ መጣሁ። ገና ቤት ስገባ የማላቀው ነገር እላይ ላይ ነበር አባቴ ያሰፈረው። ከሰዓታት በኋላ ነበር ከተኛሁበት የነቃሁት። በወቅቱ የሞትኩኝ ሁሉ መስሏቸው ነበር። ከአጠገብ ያልተሰበሰበ የሰፈሩ ሰው አልነበርም። እኔና አባቴ ለሚያይን አባትና ልጅ አንመስልም። እንዳውም አባቴ መሆኑን ራሱ የምጠራጠርባቸው ብዙ ጊዜያቶች አሉ። እውነት አባት በዚህ ልክ ልጁን ይጎዳል ብሎ ለማሰብ ይከብደኛል። እናቴም ብትሆን የእርሱ ቤቴ ነች። የቤቱ ማማሲያዎች ሁሉ የጨረሰቻቸው በእኔ አካል ላይ ነው። አባቴ የሚያደርስባትን በደል በእኔ ላይ የምትበቀል የምትመስለው በጥፍሯ ሁሉ ያለ አንዳች ርህራሄ ነበር የምትቧጭረኝ። ታዲያ ይሄ የሁሉም አባትና እናት ባህሪ ሊሆን ይችላል? ሁሉም ወላጅ ነው ብዬ እንዳልን የጓደኞች የቤተሰቦች እንደዚህ አይደሉም። ከእነሱ የምሰማው ነገር ለማመን ሁሉ የሚከብደኝ ፍቅር ነው። እውነት በዚህ አይነት ፍቅር ውስጥ የሚያድጉ ልጆች ምን ያህል የታደሉ ናቸው? ፍቅርን አግኝቶ በአባት በእናት በወንድም በእህት መካከል አንቺ ትብስ አንተ ትብስ እየተባባሉ መኖርን የመሰለ ምን አይነት ነገር ሊኖር ይችላል? ይህንን የሚረዳው ሲያጣው ብቻ ነው፣ አሊያም ያላገኘው ያልታደለው ነው። በጊዜ የተረዳው ቀጣይ ህይወቱን ያሳምርበታል። ክረምቱን በሙሉ የተለያዩ የሸክም ስራዎችን ስሰራ ነበር የከረምኩት። በሰራሁት ገንዘብ ግን ለራሴ አንድም ነገር አልተጠቀምኩበትም። ሁሉንም የሰራሁበትን ገንዘብ አባቴ ነበር የሚወስደው። ከቤተሰብ ጋር ሳይሆን በባርነት የምኖር ነበር የምመስለው። ሰው ከብቱን እንኳን በእንክብካቤ ነበር የሚያኖረው። የዚያን ያህል ደረጃ እንኳን አልሰጡኝም። ያገኘውን ሁሉ ለጫቱና ለጠዱ ለሱ እስከማድረግ በቀር ሌላ ሀሳብ የለበትም። ሰው ሲሞት አይቀብር፣ ሲታመም አይጠይቅ፣ ከማህበረሰቡ ተገልሎ ነው የሚኖረው። እድር እንኳን የለውም። ልግባ ቢል እንኳን ማንም የሚቀበለው ሰው የለም። ቤተሰባችን ከሰው ተገለን ለብቻ የምንኖር ያህል ነበር ሁኔታዎቹ። እነሱ ባጠፉና በሚሰሩት መጥፎ ስራ ደግሞ እኔ ከጓደኞቼ እንድርቅ ብቸኝነት እንዲኖር እጣ ፈንታ ይሆናል። ጓደኞቼ አሁን ላይ ከኔ ጋር አብረው ሊሆኑ ጊዜ ሊያሳልፉ ቀርቶ ከሩቅ ሲያኝ ራሱ መንገድ ይቀይራሉ። በሚገርም ሁኔታ ምንም ያላየሁበትን ህይወት ገና ካሁኑ እስከ መጥላት ደርሻለሁ። ቀኑ ረቡዕ ነው። ከአራዳ ገበያ ያገኘሁትን ሸክም ስራ ጨራርሼ የተወሰነ ገንዘብ ሸቅዬ ለምሳ ወደ ቤት ያመራው። እናቴ ብር ስታይ እንደምትቀየር ስለማቅ እስከምሰጣት ጓጉቻለሁ። የቤታችንን በር ከፍቼ ስገባ ሊታሰብ የማይችል ነገር ነበር የተከሰተው። እናቴ ከሙራድ ጋር። አራዳ ገበያ የሻሸመኔ የተለቁ የገበያ ስፍራ ነው። አዲስ አበባ ላይ መርካቶ እንደሚባለው ማለት ነው። ትንሹም ትልቁም የአቅሙን ስራ የማያጣበት የእለት ጉርሱን የሚያገኝበት የድሆች ቦታ ነች። ዛሬ ከወትሮ የተለየ በኃይለኛው ነበር የሸቀልኩት። ሰዎች ልጅነቴን ሲያዩ የበለጠ እንዲሰጡኝ ያደርጋቸዋል። እናቴን ለማስደሰት ቶሎ ነበር ወደ ቤት ያመራሁት። መንገድ ላይ ሳለሁ አባቴን ከጠጅ ቤት ሲመጣ አየሁት። ወዲያው ተደበቅኩኝ። ካየኝ ያለኝን ብር ሁሉ እንደሚቀበለኝ አውቃለሁ። ባዶ እጄን ወደ ቤት ላለመግባት ከሱቅ ምሪንዳ እንዲሁም እንጀራ ገዛሁኝ። ደግሞ ለቤተሰብ ከማድረግ በላይ የሚያስደስት ነገር የለም። አባቴ በህይወቱ ዳቦ እንኳን ይዞ ገብቶ አያውቅም። ከሱ ተቃራኒ ለመሆን ያለኝ ምኞት ይመስለኛል።
ይህንን እንዳደርግ የሚያደርገኝ። ከምንም በላይ ደግሞ ከእሱ የምበልጥ መሆኔን ሁሌም ላሳየው ፈልጋለሁ። ለወትሮ ተዘግቶ የማያውቀው የቤታችን በር ዛሬ ተዘግቷል። እናቴ ለስራ ስትወጣ ብቻ ነበር ዘግታ የምትሄደው። ደግሞ ቤት የለችም እንዳሌ ቁልፍ አልተቆለፈም። ጫማዋ በር ላይ ይታየኛል። በዚህ ግራ መጋባት ውስጥ ሳለሁኝ የቤቱን በር ከፈትኩኝ። ከመኝታ ቤት የእናቴ ድምፅ ይሰማል። ያመጣሁትን ነገር ላሳያት ቶሎ ወደ መኝታ ቤቷ አመራሁ። እናቴ ኮቴን ሰምታ ማን ነው አለች። አኗር ነኝማ ብዬ የመኝታ ቤት በሩን ስከፍት በድንጋጤ የፈዝዤ ቀረው። ያስኩትን ነገር ሁሉ መሬት ላይ ጣልኩት። እግሮቹ ለመንቀሳቀስ ሁሉ እስኪያዳግታቸው ድረስ እናቴ ከጎረቤታችን ሙራድ ጋር አልጋ ላይ ተኝተዋል። ነገሩ ህልም መስሎ ታየኝ። ይህ እንዴት ሊሆን ይችላል? ድምፄን መጀመሪያ ላይ ባይሰሙ ኖሮ ከዚህ በባሰ ሁኔታ ውስጥ ላያቸው ነበር። አኗር ምን ትሰራለህ? እዚህ ውጣ አለችኝ እናቴ በከፍተኛ ጩኸት የሰራችውን ስራ ትንሽ እንኳን ሳይጸጽታት። እኔም ቶሎ ብዬ ወደ ሳሎን ሄጄ ከሚንቀጠቀጠው ሶፋ ላይ ተቀመጥኩ። እኔ ተቀምጬ እያለሁ ሙራድ እየሳቀ ሳሎኑን አልፎ ወጣ። በዚህ ሰዓት አንቄ ብገለው ሁሉ ደስታዬ ነበር። እናቴም ብዙ ሰዓት ተቆይ ወደ ሳሎን መጣች። ጎበዝ ልጅ ምሪንዳ ገዝታ መጣህ አይደል አለችኝ እየሳቀች። በንዴት ውስጥ ነኝ። በዚያ ላይ ትንሽ እንኳን አለማፈሯ ገርሞኝ ዝም አልኳት። ነግሬሃለሁ፣ ዛሬ ያየሁን ነገር ለአባትህ ብትነግር በበርበሬ አጥኜ እገልሃለሁ። እኔም ያየሁትን እንደማልናገር አንገቴን እያንቀሳቀስኩ ነገርኳት። ምሳ አቅርባልኝ እሱን በልቼ ወደ ስራ የወጣሁ። ስራ የምሰራበት ሞራል ሁሉ ጠፋኝ። ከአንድ ግድግዳ ስር ቁጭ ብዬ አልኩኝ። ምን ነው ይህንን ከማይ ባልፈጠር ኖሮ ስል ተመኘው። ሲመሻሽ ወደ ቤት ገባው። አባቴ ከኔ ቀድሞ ቤት ገብቶ ነበር። ገና ከመግባቴ ዛሬ የሰራበትን ብር አምጣ አለኝ። ዛሬ ምንም ስራ አልነበረም አልኩት እየተንተባተብኩ። የአባቴ ፊት በአንድ ሲቀያየር አየሁት። ምን ማለት ነው? ገንዘብ ይዘህ አልመጣህም? ካልሰራው ከየት አመጣለሁ አባዬ ስል መለስኩ። ምን ያደርገኝ ይሆን ብዬ በጣም እየፈራው። በዚህ መሀል አባቴ ቁጭ እንዳለ በኃይል ጎተተኝ። ሶፋችን ሰባራ ስለነበረ ሁለታችንም ወደኋላ ተንከባለን ወደቅን። ጭራሽ እኔን ጣልከኝ አለ ከወደቀበት ተንገዳግዶ እየተነሳ። ቀበቶውን ፈታና ያለምንም ርህራሄ እንደለመደው ይመታኝ ጀመር። አባቴ እንደለመደው ዛሬም እኔን ከመምታት አልተቆጠበም። ሰፈር ጉድ እስኪል ድረስ መታኝ። በመጨረሻ ሙራድ መጣና አባቴን አስቆመው። ግን ሙራድ በመመታቴ ደስ ያለው ይመስል ነበር። ከእናቴ ጋር በአይን ያወራሉ። እናቴ እንደ ኮረዳ ሴት እየተሽኮረመመች ነው። እኔ ውስጥ እየተቃጠለ ምንም ነገር መናገር ስለማልችል የሚሆኑትን በተመስጦ አያለው። ሙራድ ሊወጣ ሲል አባቴ እራት ሳይበላ እንዳይወጣ ነግሮት እንዲቀመጥ አደረገው። ጠላትን መቀለብ ማለት ይሄ ነው። ግን ሁልጊዜም የምናምናቸው ቦታ የምንሰጣቸው እና የምንወዳቸው ሰዎች ለምን እንደሚከዱኝ ግራ ይገባኛል። አባቴ በዚህ ያሳዝነኛል። በሁለት በሚያምናቸው እና በሚወዳቸው ሰዎች መጫወቻ ሆኖ መቅረቱ፣ ይህንን ሲያውቅ ግን ምን ሊሆን እንደሚችል ሳስበው ለአባቴ ትንሽም ቢሆን ሐዘኔታ እንዲሰማኝ ያደርገኛል። በአንድ በኩል ደግሞ ስራውን ሳስበው እንኳን ሆነ ለሱ ከዚህም በላይ ያንሰዋል ብዬ አስባለሁ። የዘሩትን ያጭዳሉ ማለት ይሄ ነው። ጥሩነት እንደሚከፍለው ሁሉ መጥፎ ስራም ይከፍላል። ስራ ቦታ ሄጄ እንኳን ልብ ያለው ቤት ነው። ምክንያቱም እናቴ ከሙራድ ጋር ምን እያደረገች ይሁን የሚለው ነገር እረፍት ይነሳኛል። በዚህ ሀሳብ ውስጥ ሳለው ከአራዳ ገበያ ባለሀብቶችና ቦንድ አከፋፋዮች መሀል አንደኛው የሆነው ሙስጣፋ አኗር ሲል ጠራኝ። እኔም እንደ ሁልጊዜ እንደሚያደርገው ሊልከኝ አሊያም መቃል ያሸክመኝ እንደሆነ አስቤ በደስታ ፈጠን ብዬ ወደ እሱ አመራሁ። አኗር፣ የሆነ ስራ አለ። በስርዓትና በታማኝነት እንደምትሰራ እርግጠኛ ነኝ። እኔም በደስታ ቦስ፣ ምን ጥያቄ አለው? የሁልጊዜ ምኞቴ እኮ ስራ ማግኘት ነው። እሺ
እንደዛ ከሆነ ጥሩ አላህ ካለ ነገስት መጣ ስለሰራው ነግራለሁና ትጀምራለህ አለኝ። ለምሳ ብሎ 100 ብር ሰጠኝ። ደጋግም ያመስገኘው በደስታ የመሆነው ጠፋኝ። ለካ እንደዚህ የማይነሳው አለ። አሁንም ሰው መኖሩን አሳየኝ። ከእንግዲህ ቋሚ ስራ ሊኖረኝ ከሸክም ስራ ልገላገለው። ከዛም ከአለሚቱ ምግብ ቤት ገብቼ አንድ በያይነትና ፓስታ ዝዤ እስክጠግብ ድረስ በለው። የተረፈኝን ብርም ከአባቴ ስድብና መተለመዳን ስል ኪሴ ውስጥ አስቀመጥኩት። እናቴ ተዋበችና ሞራድ በድብቅ ያላቸውን ግንኙነት ቀስ በቀስ የሰፈሩ ሰው ሁሉ ሰማ። እነሱ የሰፈሩ ሰው ሁሉ መጠቋቋሚያ መሆናቸው ሳይበቃ እኔንም መጠቋቋሚያ አድርገውኝ አረፉ። ከስራ ስመለስ እናቴ ከሞራድ ጋር ከግቢያችን ስታወራ ደረስኩኝ። የምታወራውን ለመስማት ቀስ ብዬ የግቢውን በር ከፍቼ ከጓሮ ሆኜ ሰማ ጀመር። ከዚህ ለመጥፋትና አዲስ ህይወት ስለመጀመር እያወሩ ነበር። ተደብቄ የወራቸውን እየሰማው ድንገት ሳላስበው ከአጠገቤ የነበረውን መጥረጊያ ነካሁትና ወደቀ። የመጥረጊያውን መውደቅ ድምፅ ሲሰሙ ወራቸውን አቋርጠው የሰማቸው ሰው መኖሩን ለማረጋገጥ እኔ ወዳለሁበት ቦታ መጡ። በጓሮ በኩል ወጥቼ ስለነበረ ማንነቴን ሊያውቁት አልቻሉም። እናቴ ምንም ብትበድል እንዴት ልጇን ባሏን ትታ ስለመሄድ ታስባለች? ህይወቴ ሁሉ ባልተፈቱ ጥያቄዎች የተሞላ እንዲሆን አደረገው። ሳይፈቃቀሩ መጋባት ትርፉ ይሄ ነው። ታማኝነት ሊኖር አይችልም። የአንድ ወገን ብቻ መውደድ ፍቅሩን ሙሉ ያድርጓል ለማለት ያዳግታል። እናቴ ዛሬ ከሌላው ጊዜ በተለየ ለሊት ከንጋት ሰላት በፊት ነበር የወጣችው። ምሳ ሰዓት ስመጣም አልነበረችም። ስራ ሄዳ ነው እንዳል ዘምቢሉንና ፔርሙዙ አቤት ውስጥ ነው ያለው። ከቆይታውሽ በኋላ አባቴ መጣ። እናቴ የት እንደሄደሽ ጠይቀኝ። እኔም ማለማውቂን መለስኩለት። ሰዓታት ነጎዱ። 6 ሰዓት ሆነ። እናቴ ግን አልመጣችም። እናቴ አድርገው የማታቀውን ስላመሽች አባቴ በንዴትና በጭንቀት በቤት ውስጥ አንዴ ወደዚህ አንዴ ወደዚህ ያያለሽ ከረከራል። መሰደብ ይጀምርና ከዛም ምን ሆነ ይሁን ብሎ ደሞ ይፈራል። በዚሁ እንዳለ ከለዲቱ 6 ሰዓት ተሻገረ። እኔ እናቴ የት እንደሄደች ባቅም ለአባቴ ግን ብነግረው ለምን እስካሁን ድረስ አልነገርከኝም ብሎ የሚያደርገኝንና የሚያደርስብኝን ነገር ሳስብ ፈራሁና ዝምታ መረጥኩ። አባቴ ቤቱን እንደ ካዓባ መሽከርከሩን አላቆመም። እኔ ግን በጣም ደክሞኝ ስለነበረ ሶፋው ላይ ቁጭ እንዳልኩኝ እንቅልፍ ወሰደኝ። ለሊቱ አልቆ ሱቢህ አዛን ሲል ከእንቅልፍ ነቃሁ። አባቴ አሁንም ቁጭ አላለም። እንደ ጦስ ዶሮ ይሽከረከራል። በመጨረሻ ከእንቅልፍ መነሳቴን ሲያይ በቃ እኔ ልፈልጋት ይጃለሁ ብሎ ግድግዳ ላይ የሰቀለውን የተቀደደች ኮት አንስቶ ለበሰና ከቤት ወጣ። ገና ደጁን ከመርገጡ ዝናብ መዝነብ ጀመረ። ዝናቡ ኃይለኛ ስለነበር ከአሁን ወደ ቤት ይመለሳል ብዬ ብጠብቅም መደብደቡን የመረጠ ይመስል አልተመለሰም ነበር። ማታ እራት አልነበረም። አሁንም ቁርስ የለም። ትናንት ምሳ ሰዓት የበላው ምግብ ባይኖር ኖሮ በረሃብ ዛሬ የምነሳ ራሱ አይመስለኝም ነበር። አባቴ ማታ አስቀምጬ የነበረውን ብር አለመቀበሉ ገርሞኛል። ለካሱም እንደዚህ ይጨነቃል። በዚህ በኩል ግን የእናቴ መጥፋት ጠቀመኝ ማለት እችላለሁ። እማማ ደራርቱ ጋር ሄጄ ቁርሴን ፉልና ሻይ ጥግብ አድርጌ በላው። ትናንት እናቴ ከሞራድ ጋር ስለማምለጥ ሲያወሩ ሰምቻለሁ። ነገር ግን በዚህ ፍጥነት ታደርጋለች ብዬ በፍጹም አልጠበቅኩም ነበር። ብቻ መንገር ላይ የሆነ ነገር ሆና ከመሆን ከሱ ጋር ማምለጧ ይሻላል ብዬ አስባለሁ። ከዛ በሊያ በኩል ደግሞ ምንም ብትሆን ለኔ ጉዳት የለውም። ስለዚህ የራሷ ጉዳይ ነው ላለው። ከሞራድ ጋር ተፋታስ ቢሆን ለኛ የሰፈሩ መጠቋቋሚያ መሳቂያ መሳለቂያ አድርጋናለች ማለት አይደል እንዴ? ከሷ የሚጠበቀው ይሄ ነው። ከውርደት ውጪ ትርፍ የላቸውም። ዘላለማቸውን የራሳቸውን ህይወት አበላሽተው ሲያበቁ የኔንም ህይወት ዝብርቅርቁን አውጥተው ታረፉ። በምንስ ሞራል ነው አንዲት እናት ልጇን የምትጠለው የምትሸሸው? ከእንደዚህ አይነት እናት ከማደግ ወጭ ላይ በጎዳና ላይ ያለ እናት ማደግ በስንት ጥፍ የተሻለ ነው። ሙስጣፋ ቦስ
ትናንት ስራ እንደሚያስገባኝ ቃል ስለገባልኝ ቁርሴን በልቼ ወደ ሱቅ አመራሁ። ሱቁ ክፍት ቢሆንም ነገር ግን ቦስ እስካሁን ስላልገባ ውጭ ላይ እስከሚመጣ ድረስ መጠበቅ ጀመርኩ። ከሰዓታት በኋላ ሬክስ መኪናውን እየነዳ መጣና መኪናውን ከሱቅ አጠገብ አቆመው። ከመኪናው ሲወርድ ቀጥታ ወደ እርሱ አመራሁና ሰላምታ አቀረብኩለት። እሱም ሳይጸየፈኝ በስርዓት ሰላም ካለኝ በኋላ ውጭ እንድጠብቀው ነግሮኝ ከሱቁ ጀርባ ወደሚገኘው መጋዘን አመራው። ብዙም ሳይቆይ ተመልሶ መጣና አንዋር ምን አይነት ስራ ነው መስራት የምትፈልገው ሲል ጠየቀኝ። እኔም ፈገግታ የቀደመው ምንም አይነት ስራ ቢሆን ግድ የለኝም ሁሉንም ለመስራት ዝግጁ መሆን ይነገርኩት። እሺ እንግዲያውስ ጥሩ አሁን ወደ መጋዘኑ እንሄድና ስራውን ላሳየ። እየሄድን ሳለ በመሃል ከዛ በፊት ግን መጻፍና ማንበብ በደንብ ትችላለህ ሲል ከርምዳው ቆም ብሎ ጠየቀኝ። አዎ በደንብ ትችላለህ ስል መለስኩለት። ጎበዝ ልጅ በጣም ጥሩ እንሄድ አሁን ስራውን እንደምትሰራው ሙሉ እምነት አለኝ አለ። ወደ መጋዘኑ ገባን። የአልባሳት አይነቶች በማዳበሪያ ተደርድረው መጋዘኑን ሞልተውታል። በሌላ በኩል ደግሞ የሚያማምሩ ጫማዎች ይታያሉ። እኔ እዚህ ውስጥ መግባቴን ለማመን ሁሉ እስኪያዳግተኝ ድረስ ነበር የተገረምኩት። አመስግኘው የማላቀውን አምላኪ ዛሬ አልሐምዱሊላህ ስል ደጋግሜ አመሰገንኩት። ህይወት ህልም ተስፋ ያልነበረውን ሰው በአንድ ጊዜ ተስፋውን ታለመልመዋለች። ተስፋህን ያደረክበት ነገር ደግሞ አይሆኑ ሆኖ ይከስማል። በሁሉም ሁኔታ ውስጥ ግን ማመስገነን የመሰለ ነገር የለም። ዛሬም የተረዳሁት ይህንኑ ነው። ከልጅነቴ ጀምሮ አባቴንና እናቴ ላይ እኔም ራሴን በእነሱ ልካስብ ስለነበረ ስራ አገኛለሁ እንደ ሰው የተሻለ ስራ እሰራለሁኝ ብዬ ለአንድም ቀን አስቤ አላቅም ነበር። ግን ከአቃጆች የተሻለው አቃጅ የሆነው ሀያሉ አላህ ይህንን የመሰለ ድንቅ እድል ያሰጡ አስደሰተኝ። አላህ ለኔ ፍትሃዊ ያልሆነ ዘወር ብሎ የማያይኝ ይጠላኝና የረሳኝ አድርጌ አስብ ነበር። የዛሬዋ ቅጽበት ግን አላህ ለኔ የተሻለውን የሚመርጥ ፍትሃዊ አምላክ መሆኑን ተመልክቻለሁ። ምናልባት ለሌላ ሰው ትንሽ ነገርና ምንም ማለት ላይሆን ይችላል። ለኔ ግን የህይወት የብርሃን ተስፋ ነው ሆነኝ። ምናልባት ለሰዎች የምናደርገው ነገር ትንሽ ነው ብለን አስበን ሊሆን ይችላል። ለነሱ ግን የህይወት መጀመሪያ የማይረሱት ድንቅ ቀን ሊሆን ይችላል። ስለዚህ ለሰዎች ለማድረግ ትንሽ ነው አትበል። ካንተ ይቻልከውን ብቻ ማድረግ ነው የሚጠበቀው። የዚህ አይነት ቦታ ላይ ምን ልሰራ እችላለሁ ብዬ ተጨነኩ። ቦስ እዚህ ምንድነው ስራዬ ስል በጉጉት ጠየቅኩት። በቅድሚያ ከእንግዲህ ቦስ ብለህ እንድትጠራኝ አልፈልግም። ምን ነው አጠፋው እንዴ ይቅርታ አልኩኝ በድንጋጤ። እንደዛ ሳይሆን በዚህ ልጠራ ስለማልፈልግ ነው አለኝ። እንግዲያውስ ካልደበረ ጋሽ ብዬ ብጠራ ደስ ይለኛል፣ ግን አንተ ከፈቀድክልኝ ነው። አዎ ይህንን ወድጄዋለሁ፣ በደንብ ያስማማናል አለኝ ፈገግ ብሎ እየተመለከተኝ። እኔም የምሰራውን ስራ ለማወቅ በጣም ስለጓጓው በድጋሚ ምን እንደምሰራ ጠየቅኩት። እሺ አኗሪ፣ እዚህ እንደምታየው የአልባሳት መጋዘን ነው። ከውጭና ከሀገር ውስጥ የሚመጡ አልባሳቶችን ወደ ገበያ እስኪወጡ ድረስ የምናስቀምጥበት ነው። እናም አንተ እዚህ እንድትሰራ የምፈልገው ወደ መጋዘኑ የሚገቡና የሚወጡ ቦንዳዎችን እንድትቆጣጠር ነው። ለምሳሌ ምን ያህል ልብስ፣ ጫማ ወጣና ገባ የሚለውን ትመዘግባለህ። እንዲሁም ደግሞ ሲወጣና ሲገባ መቀበልህን ለማረጋገጥ ትፈርማለህ። በዚህ መልኩ ነው የምሰራው። የተረፈውን ደግሞ አህመድ ያሳይሃል። የመጋዘኑ ተቆጣጣሪ ነው፣ ከአንተ ጋር አብሮን የሚሰራው። አህመድን ከጠራው በኋላ አስተዋወቀኝ። ያለውን ሁኔታ ሁሉ እንዲያስረዳኝ ነገረው። የዙህር ሰዓት ስለደረሰ ወደ መስጂድ አብሬው እንድሄድ አደረገኝ። በእርግጥ ጁማ ቀን ለሰላት እገባለሁ። ስለ ሰላት፣ ስለ ቁርአን የማወቅ ፍላጎቱ ቢኖረኝም የመማር እድሉ ግን አላጋጠመኝም። ከመስጂድ ሰግደን ከወጣን በኋላ ምሳ ሊጋብዘኝ ከመጋዘኑ አውጥቶ ቅርብ ወደሚገኝ ጥብስ ቤት ወስዶ ጋበዘኝ። ስጋ እንደዚህ ከበላው ስንት ዓመት አለፈን። በቡሌ ውስጥ ጣል ጣል ካልሆነ በቀር እንደዚህ ተያይተን አናውቅም።
አባቴና እናቴ አሳይቶኝ የማላቀውን ዓለም ነው ዛሬ አሳየኝ። ከምሳ በኋላ ወደ መጋዘኑ እንድሄድ ነግሮኝ ወደዛው አመራው። መጋዘን ከገባሁ በኋላ የሥራ ልብስ ተሰጠኝና አደረኩ። አህመድ ስለሁሉም ነገር አንድ ባንድ ያሳየኝ ጀመር። የሥራ ፍላጎቱና አቅሙ ስላለኝ ለመረዳት ብዙም አልፈጀብኝም። ከሞላ ጎደል አውቀዋለሁ ማለት ይቻላል። ቀኑን እደስ በሚል በዚህ አይነት መልኩ ካሳለፍኩኝ በኋላ መጋዘኑ 11 ሰዓት ተኩል ስለሚዘጋ ከሥራ ወጣሁ። በጊዜ ከገባሁ አባቴ ሊጠረጥረኝ ስለሚችል ስለ ሥራዬም እንዲያውቅ ስለማልፈልግ ሰፈር ላይ አምሽቼ ወደ ቤት አመራሁ። እናቴ መመለሷን አሊያም አለመመለሷን እስከማውቀ ግን ጨንቆኛል። እንዳልኩትም ሰፈር ላይ አምሽቼ ወደ ቤት መሄድ ጀመርኩ። ዛሬ እናቴ ብትመጣ ይበጀኛል፣ ያለበለዚያ አባቴ ንዴቱንና ቁጭቱን እኔ ላይ ነው የሚወጣው። ወደ ግቢ ስገባ አባቴ የቤቱን በር በርግዶ ሶፋው ላይ ቁጭ ብሏል። ሁኔታ ሁሉ ተቀያይሯል። ከጠረጴዛው ላይ የቢራ ጠርሙሶች ተደርድረዋል። ያለማቋረጥ እየደጋገመ ይጠጣል። እንደምን ዋልክ አባቴ ብዬ ወደ ቤት ገባው። ምንም መልስ ሳይሰጠኝና ዞሮም ሳያይ ቢራውን ብቻ ወደ ጉሮሮ ያንቆረቆረዋል። እኔም ቀስ ብዬ ወደ ሶፋው አመራሁና ቁጭ አልኩ። አንቺ ተዋበች፣ በሄድሽበት አይቅናሽ፣ መኪና ይብላሽ፣ ጠማማ ህይወት ይኑርሽ እያለ የስድብ ማት ያወርድባታል። አንዴ ደግሞ ወደ እኔ እያየ ጠረጴዛውን በእጁ ደበድባል። በዚህ መሀል ሳለን ሙራድ ወደ ቤት መጣ። ከዚያማ አባቴን ተመልክቶ እንደ መደናገጥ አስመሰለ። ምን ሆንክ ከማል? ጉበትህን ልታፈነዳው ነው እንዴ? ሲል አባቴ ወደ ተቀመጠበት እያመራ ጠየቀው። አባቴም ተዋበች ጠፋች፣ ጥላኝ ሄደች እያለ መነፋረቅና ማልቀስ ጀመረ። ሙራድ እንዴ ተዋበች ምን ሆነች? ጠፋች ማለት የት ሄዳ ነው? ሰላም አይደላችሁም እንዴ? ንግግሩ ምንም የማያውቅ ይመስላል። ትወናውን አይቼ ላምኖ ምንም አልቀረኝም ነበር። ተንኮሉን ስለማቀው ነው እንጂ እንጃ። ከትናንት ጀምሮ ቤት አልመጣችም፣ አልደወለችም፣ እዚህ ነኝ ብላም አልተናገረችም። ይኸው እስካሁን የለችም። እኔ ምን አጉዶዬባት እንዲህ እንዳደረገች አላቅም። ሙራድም አረ ነገ በጠዋት እንፈልጋታለን፣ እንደዚህማ በቀላሉ ጠፋች ብለን የምትሆ ነገር አይደለም። አባቴ ሲያለቅስ እንዳልነበረ ወዲያው ተመልሶ እናቴን መሳደቡን ጀመረ። ምን አባቷ ስለሆነች ነው እኔ እሷን ፍለጋ መውጣው? ይች ጥላሸት እያለ ስድቡንና እርግማኑን ያዘንባል። ስለ እሷ አታንሳብኝ፣ ተወኝ እስቲ እያለ ከተቀመጠበት ሶፋ እየተንገዳገደ ተነሳ። ሙራድም ሊደግፈው እጁን ሲይዘው ልቀቀኝ ባክህ ብሎ እየተንገዳገደ ወደ መኝታ ቤት ሄደ። አባቴ ወደ መኝታ ቤቱ ከመግባቱ አንዋር ሲል ሙራድ ጠራኝ። አቤት ብዬ ወደ እርሱ አመራው። ነግሬሃለሁ፣ ስለ እናትህና እኔ ግንኙነት ለአባትህ ብትነግረው እሰቅልሃለሁ እያለ አስፈራርቶኝ ከቤት ወጣ። በንጋታው ወደ ስራ አመራው። ከዛ በፊት ግን ቁርሴን ማማ አለሚቱ ጋር በላሁና ወደ መጋዘን ገባው። ከደቂቃዎች በኋላ ሁሉም ሰራተኞች ወደ ስራ ገቡ። ብዙም ሳይቆይ ከውጪ ተጭኖ የመጣ ቦንዳ በአይሱዙ ወደ መጋዘናችን ገባ። የመጀመሪያ ስራዬ ስለነበረ ስራውን እንዴት እንደሚሰራ ከአህመድ በደንብ ተከታተልኩ። የአይሱዙ ሹፌር በድንገት መጥቶ በኦሮምኛ ያወራ ጀመር። እኔ ሻሸመኔ ልወለድ እንጂ ኦሮምኛ ብዙም አይደለውም፣ መስማት እንጂ መመለስ አልችልም። ምክንያቱም እናቴና አባቴ ከጉራጌ ሀገር በስራ ምክንያት ነበር ወደ ሻሸመኔ የመጡት። በዛ የተነሳ እነሱም ለቋንቋው ብዙ ትኩረት አልሰጡትም። 20 ዓመት የሚጠጋ ጊዜ እንኳን ኖረው እስካሁን ድረስ ምኑንም አያውቁትም። ሻሸመኔ ውስጥ ሁሉም ሰው በሚባል መልኩ አማርኛ ስለሚችል ብዙም ለመግባባት አያዳግታቸውም። እኔም ቤት ውስጥ ሲያወሩ ስለማልሰማ ትምህርት ቤትም በብዛት አማርኛ ስለምንጠቀም ትኩረት ሰጥቼ አላቅም። በዚህ መሀል መደናገርን የተመለከቱ አህመድ ምንድን ነው ሲል ጉዳዩን ሊያጣራ ወደ እኔ መጣ። ከዛም ሾፌሩን በደንብ ካናገረው በኋላ ተሰነባበቱ።
ምን ሆነህ ነው አንዋር? ሲል ጠየቀኝ። እኔም ኦሮምኛ እንደማልችል ነገርኩት። ሻሸመኔ ተወልደህ እንዴት አልደመድክም? እኔም ያለ መልመዴን ምክንያት አስረዳሁት። ስራ ከጀመርኩ 5-3 ቀናት ተቆጥረዋል። እስካሁን በሚያስደስት መልኩ እየሰራው እገኛለሁ። ጋሺ ቀን በቀን እየመጣ ስራዬንና ሁኔታዬን ይቆጣጠራል። ግንኙነታችን በጥሩ ሁኔታ እያደገ ይገኛል። ካሰብኩት በላይ በጣም ጥሩ ሰው ነው። እንደሱ አይነት አባት ቢኖረኝ እንዴት አይነት እድለኛ ነበር። ለሰው ያለው ክብር፣ ውዴታና መተናነስ በጣም የሚደንቅ ነው። ብዙ ሰዎች ብር ሲያገኙና ሀብታም ሲሆኑ ለሰው ያላቸው ንቀት እየበረታን የሚመጣው። ጋሽ ሙስጠፋ ግን ሰውን በሰውነቱ የሚያከብር ድንቅ ሰው ነው። አላህ እንደዚህ አይነትን ሰው እንድመለከት ስላደረገ ቢያንስ አሁን ተስፋ አደርጋለሁ። እኔም አድጌ እንደሱ መሆንን የምመኘው ለሰው ሁሉ ደራሽና አዛኝ መሆን በእጅጉ ናፍቃለሁ። እኔ ቤተሰቤንና የሰፈር ሰዎችን ስመለከት ሁሉንም ሰዎች እንደዚሁ አድርጌ ነበር የማስበው። አሁን መሳሳቴንና ጥሩ ሰዎች ምን እንዳሉ በማየቴ ለሃያሉ አላህ ምስጋና ይገባው። እናቴ ከወጣች ሳምንት አለፋት። እስካሁን ስለሷ የተሰማ ምንም ነገር የለም። የት እንደሄደች እዚህም ነኝ ብላ አልተናገረችም። አባቴ መጀመሪያ ላይ ስለሷ ሲጨነቅ ነበር። አሁን ግን ምንም ነገር አልመሰለውም። መጥፋቷን እንደውም ይወደዱ ይመስላል። ከበፊቱ በበለጠ በጣም አምሽቶ ነው የሚገባው። ብዙ ጊዜ እኔን እንኳን ሲገባ አይቼው አላቅም። እኔ ከተኛው በኋላ ነበር የሚገባው። አሁን ላይማ ሲታይ በፊት ይሻላል ማለት ይቻላል። መጠጡም ሱሱም ተባብሶበታል። ሲመስለኝ በእናቴ መሄድ የተከፋ አይመስልም። ነገር ግን ከእለት እለት ውስጡ በጣም የተጎዳ ነው ያለው። ገና ከዚህ ልጅነት የቤተሰብን ጣጣ እንድሸከም ፈርዶብኛል። በዛ ላይ ዛሬ ነገ ምን አሉኝ ጭንቀት አእምሮዬ እረፍት ነስቶኛል። ከምንም በላይ የጎዳኝ ያለው እሱ ነው። የሰው ልጅ አእምሮ ደስተኛ ካልሆነና ሰላም ካላገኘ በጭንቀት ውስጥ ካለ በየትኛውም የኑሮ ሁኔታና ቤተሰብ መሃል መኖሩ ሸክም ነው የሚሆነበት። አሁን ላይ ከአባቴ ጋር እርቄ ብኖር አይኑን የማላይበት ቦታ ሁሉ ቢኖር ምኞቴ ነበር። እንደው አላህ ቢፈቅድልኝ አሁን ላይ ምኞቴ ከጋሽ ሙስጠፋ ጋር ብኖር ነው። ከስራ ስወጣ ወደ ቤት መመለሱን እጠላለሁ። ወደ ስራ ሲሄድ ደግሞ ወደ ቤት ባልመለስ ብዬ ለምናለሁ። ዛሬ ጠዋት ተነስቼ ፊቴን ከታጠብኩኝ በኋላ ወደ ስራ ልወጣ ስል አባቴ ከእንቅልፉ ተነሳ። የት አባት ልትሄድ ነው አንተ ዲቃላ? ብሎ ወደ እኔ አፍጥጦ መመልከት ጀመረ። ቃሉ ቢያናደኝም ስለለመድኩት አለፍኩት። ወደ ስራ ልሄድ ነው። ሌላ የት መሄጃለኝ ብለህ ነው? ወዴት ስሄዳለሁ ስል መለስኩለት። በስራ ሳትመልስም እንዴ? ቱሪናፋ የዲቃላ ልጅ እያለ ስድቡን ማውረድ ጀመረ። ለምን ትሰድበኛለህ? ታዲያ በስርዓት መቼን የምታወራ? አንተ አባቴ ነህ ጠላቴ? ቆይ መች ነው እንደ አባቴ የምትሆነው? ከምትሳደብት ነግረኝ እኮ ይገባኛል። ይህን ያህል ደነዝ አይደለሁም። ከመቼ ጀምሮ ነው እንደዚህ መመለስ የጀመርከው? እያለ ሊመታኝ ወደ እኔ መምጣት ጀመረ። እኔም እንዴት ማምለጥ እንዳለብኝ ማሰብ ጀመርኩ። በዚህ መሀል አጠገቤ ማንቆርቆር አየሁ። ማንቆርቆሪያውን አነስቼ ወደ እኔ እየመጣ ያለው አባቴ ላይ ወረወርኩት። የወረወርኩት ማንቆርቆሪያ የአባቴን ግንባር ሲመታው አይቻለሁ። ነገር ግን ከዛ በኋላ ምን እንደሆነ ሳላይ ነበር በፍጥነት ከቤት የወጣሁት። ዛሬ ምን አይነት ሰይጣን ነው በጠዋቱ የለከፈ? መንገድ ላይ ካሁን አሁን አባቴ የመጡ ይሁን ብዬ የሰጋው ወደ ስራ ቦታ ደረስኩ። ልብሴን ቀይሬ ገባሁ። አህመድ ገና እንዳየኝ ነበር የጥያቄ ውርጅብኝ ያወረደው። ምን ሆነህ ነው አንዋሪ? ያወቀብኝ ያህል ነበር ይመስለኝ። እንዴ ምን ሆኛለሁ ብዬ በድጋሚ የራሴን ጠየቅኩት። በጣም ደክሟል፣ እየሮጥኩ እኮ ነው። እንዴ ምን ሆነሃል ወይ ሳሙሃል? ከሱ ጥያቄዎች ለመዳን ስል አሙኛል ብዬ ነገርኩት። ከፈለግ ወደ ቤት ሂድ፣ ዛሬ ብዙም ስራ ስለሌለን ይሸፍናሉ አለኝ። ምን አይነት ወረኛ ነው! አሁን ቤት የሚባል መቻለኝና አልኩኝ በውስጤ። እናም ታስባለህ አንዋሪ፣ ቤት ሄደህ አታርፍም? አይ ችግር የለውም፣ አሁን ስሰራበት ይሻለኛል ወንድሜ። ከሱ ለመራቅ ስል ትቼው መጋዘኑን ዘወር ዘወር እያልኩኝ መመልከት ጀመርኩ።
በጭንቀት ውስጥ ነው ያልኩት። ሁሉም ነገር ነው ያስጠላኝ። ከእንግዲህ ሁሉም ነገር አብቅቷል። አባቴ በየኛ የሚያደርገኝ ነገር አውቃለሁ። ደግሞ ከዚህ በፊት ፊልም ላይ የዛሬ ጠዋት አንድ ነገር አይቻለሁ። እንደ ፊልሙ ከሆነ አባቴ መምጣቱን የሚሆነው። ይሄ ነገር በጣም ነበር ያስጨነቀኝ። ለእርሱ አይደለም ለራሴ ነው የተጨነቅኩት። አባቴ የሚጎዳ ከሆነ ምክንያቱም ቀሪ ህይወቴ ሊያበላሽብኝ ነው። ስለዚህ ለራሴ ሲባል ምንም ነገር ባይሆን እመኛለሁ። ይህንን ለማረጋገጥ ከስራ ከወጣው በኋላ ወደ ሰፈር መሄድ እንዳለብኝ ወሰንኩ። ይሄውም የተፈጠረ ነገር ካለ ለማጣራት ስል ብቻ ነበር። ከስራ እንደወጣው ልቤ በጣም እየፈራ ወደ ሰፈር አመራው። መንገድ ላይ ጥላይ እንኳን አላምነውም ነበር። ካሁን አሁን የሆነ ነገር መጥቷል፣ ከኋላ የሚይዘኝ መስሎ ይሰማኝ ነበር። እንደምንም በዚህ ውዝግብ ውስጥ እንዳለው ወደ ሰፈር ደረስኩኝ። ሰፈር እንደተለመደው ነው። አዲስ ነገር ቢፈጠር ሰዎችን አይ ነበር። በጣም ደስ አለኝ። አሁን ልቤ ተረጋጋልኝ። ልመለስ ባሰመው ወደ ቤት መመልከት ፈለኩና ወደ ቤታችን አመራው። ከጓሮ በኩል በቀዳዳ በኩል ማየት ጀመርኩኝ። ቤቱ በቁልፍ ተጭኗል። ልጨፍርም ምንም አልቀረኝም ነበር እኮ። ምክንያቱም አባቴ ሰላም ባይሆን ቤቱ ክፍት ይሆን ነበር። መቼስ ዘግቶ ተውጦ ነው የሚሆነው። በአይኔ በቀዳዳ እየተመለከተ ሳለ ከኋላ አንዋር የሚል ድምፅ ሰማሁ። ልቤ ትርክክ ነው ያለው። ይህንን ድምፅ አውቀዋለሁ። የአባቴ ድምፅ ነው። ወደ ኋላ ዞር ብዬ ስመለከት አባቴን ከመሬት ላይ እንጨት እያነሳየሁት፣ ወዲያውኑ እርጬን ቀደድኩት። በምን ፍጥነት እንደበረርኩኝ ለራሴም አልገባኝም። መኪናም እንደዚህ አይፈጥንም እኮ። አባቴ መሮጥ ስለማይችል እግሩን እያንሻፈፈ ሊከተለኝ ቢሞክርም ነገር ግን አልቻለም። አገኘሃለሁ አንዋር፣ የት እንደምትሄድ አይሃለሁ፣ በሰላም ትመጣ ይበጅሃል አለኝ ከሩቁ ጮክ ብሎ። መቼም አላደርገውም። ዳግም ወደ እናንተ ልመለስ በሀሳቤ ውል አይልም። እዚህ መንገድ ላይ በሞት ይቀለኛል አልኩኝ በሀሳቤ። ከተማዋን በእግሬ አሽከረክራት ጀመር። ምግብ ገዝቼ እንዳልበላ ማደሪያ እንኳን እንዳልከራይ በኪሴ ምንም ብር የለም። ጨለማው እየበረታ ሲመጣ በመጨረሻ አንድ ሸሸግ ያለ ቦታ አግኝቼ ተኛሁኝ። እስከ ሌሊቱ እኩሌታ ድረስ እንቅልፍ አልወሰደኝም። ጸጥታው፣ የውሻ እንዲሁም የጅብ ድምፅ እያደራ ቆየሁኝ። ብትሞትም ምንም አይመስለኝም፣ ምክንያቱም አሁንም በቁሜ ሞቼ የለ እንዴ። መጀመሪያ ይህንን ወስኜ ነው እዚህ ያደረግኩት። ልብስ እንኳን በስርዓቱ ሳለብስ ከቤት ስለወጣሁ ብርዱ አቆራምቶኛል። አካባቢው ላይ ጨለማ ነግሶበታል። በዙሪያ የሚካሄዱ ነገሮችን እንኳን ለማየት ያዳግታል። ብር ቢኖረኝም ብፈራም በውስጤ ግን ደስታ አለ። የሚመጣብኝን ነገር ሁሉ ለመቀበል ለራሱ ዝግጁ ነኝ። በዚህ ስጋትና ውጥረት ውስጥ ሆኜ ሰዓቱ ለንጋት እየተቃረበ ሲመጣ እንቅልፍ ወሰደኝ። የሰዎች ጫጫታ ይሰማኝ ጀመር። የባጃጅ ጩኸት እየበረታ ሲመጣ ከእንቅልፍ ይነቃው። በጣም ደስ የሚል ሰላማዊ እንቅልፍ ነበር የተኛሁት። ሰውነቴ በጣም ነበር የዛለው። ስብርብር ብያለሁ። ስተኛ ድንጋይ ስለተደገፍኩበት አንገቴን ለማዞር ሁሉ ከብዶኝ ነበር። በአካባቢው ወደ ስራና ወደ ትምህርት ቤት የሚሄድ ሰው ይታያል። በባዶ አንጀቴ ወደ ስራ መምራት ጀመርኩኝ። በጣም ነበር የራበኝ። ቢሆንም ረሃብ ወዳጅ ሆኖ ስላደገ ያን ያክል አልተሰማኝም ነበር። የስራ ሰዓት መርፈዱን አለመርፈዱን ለማወቅ ሰዓት ባላገኝም ተማሪዎች ገና ወደ ትምህርት ቤት እየሄዱ ስለሆነ አለመርፈዱን ተረድቻለሁ። ወደ ስራ ስገባ ሽ ሙስጠፋ ገብተው ነበር። ዛሬ በጊዜ የመምጣታቸው ነገር ግራ ገብቶኝ አርፍጄ ይሁን እንደ ብዬ እስከምጠራጠር ደረስኩኝ። ሰላምታ ከሰጧቸው በኋላ ቦንዳ የጫኑ መኪናዎች ስለመጡ ወደ ስራ ይገባው። አህመድ ስለ ስራው ሁኔታ አንድ ቀን ካስረዳኝ በኋላ በዛ ላይ ከልጅነትም ጀምሮ የነበረ ልምድ በመኖሩ ለመስራትም ብዙ አላስቸገረኝም ነበር። መጀመሪያ ላይ የሚከብድ መስሎኝ ቢሰማኝም አሁን ላይ ግን ተለማምጄዋለሁ። ብዙዎቻችን ምንም ነገር መጀመሪያውን ብቻ አይተን እንመለሳለን። ውስጡ ስንገባ ግን ካሰብነው የተለየ ሌላ ዓለም ሆኖ እናገኘዋለን። ከስራ በኋላ ጋሽ ሙስጠፋ አንዋር ሲሉ ጠሩኝ። እሳቸው እንኳን ጠርተውኝ
ሳያቸው ሁሌም ደስተኛ ነኝ። አቤት ጋሺ ካጠገባቸው ሄድኩኝ። ጎበዝ ልጅ ስራውን በደንብ እያቀላጠፍኩ አይደል እንዴ? እድሜ ላንተ ጋሺ። አህመድ ነው ለዚህ የረዳኝ አልኩ ፈገግ ብዬ መሬቱን እየተመለከትኩ። ቁርስ አልበላህም መሰለኝ፣ በጣም የደከመ ትመስላለህ። የሆን ነገር ቀመስ አድርገህን እንመጣለን። እሺ ጋሺ አልኩኝ በደስታ። የውስጤን ተረድተውታል። ትንሽ ብቆይ ረሃቡ የሚደፋኝ ነበር የሚመስለው። እናም መጋዘኑ አቅራቢያ ከሚገኝ የሙስሊም ስጋ ቤት ወሰዱኝና 3 ጥብስ አዘዙና በደንብ አጫወትኳት። ጋሺማ አንዱንም በስርዓት አይጨርስም። ከጨረስም በኋላ ስለ ቤተሰብ ሁኔታ ይጠይቁኝ ጀመር። የሚነገረው ይሄ ነው ተብሎ የሚያኮራ ቤተሰብ ስለሌለ በልጅነቴ በመኪና አደጋ እንደሞቱ ነገርኳቸው። ይህንን ሳወራ ግን ለራሴም የእውነት እንደሞቱ አድርጌ እያሰብኩ ነበር። ጋሼ ደንገጥ አለና ይሁን ታዲያ የት ነው የምትኖረው? ዘምዳለህ እንዴ? አረ በፍጹም ጎዳና ላይ ነው የምኖረው አልኩኝ ሀዘን ባከናነበው ድምፅ። ጋሼ ኢና ሊላህ እኔ ይህንን መቼ አወቅኩ? አንተ ማለት እኮ የኔ ልጅ ነህ፣ ቤቴ መጠ መኖር ትችላለህ። እኔም ከተስማማማ ችግር የለውም ጋሺ፣ በጣም ደስ ይለኛል አልኩት። እንዴት ደስ አይለኝም? በቃ ከስራ ስንወጣ አብረን እንሄዳለን አሉኝ። ክፍል ጋሽ ሙስጠፋ ጋር ቁርስ ከበላን በኋላ ወደ መጋዘን አደረሱኝ። በውስጤ ያለው ደስታ እስከ ዛሬ የተፈጥሮብኝ የማያውቅ አይነት ነበር። ህይወቴ ከእለት ወደ እለት የተስተካከለና የተሻለ ወደ መሆን መጥቷል። አላህ ጋሽ ሙስጠፋን ለኔ ላከልኝ መልአክ አድርጌን የማስባቸው፣ ምክንያቱም ከማንም ሰው የማይልጠብቀውን ፍቅርና አክብሮት ነበር ያሳዩኝ። በዚህ ጊዜ እንደዚህ አይነት ባህሪ የተላበሰ ሰው መኖሩ ለማመን ያዳግተኛል። ከምንም በላይ ደግሞ በሀዘኔ ሰዓት ደስታን ተስፋን ባጣሁበት ወቅት ተስፋዬን ነው ያለመለሙት፣ ለመኖር ጉጉት እንዲያድርብኝ አድርገዋል። ከዚህ በፊት የህይወት ትርጉም ጠፍቶብኝ ድንግርግር ብሎኝ ነበር። አሁን ግን ከጋሽ ሙስጠፋ ጋር የተሻለን ህይወት ለማሳለፍና ደስታ የሚባለውን ነገር ለመቅመስና ለመረዳት ካለኝ ጥልቅ ጉጉት የተነሳ መኖሬን እየወደድኩትና ለመኖር እጅግ እየጓጓሁ እገኛለሁ። ስራ ቦታ ላይ ሁኜ የማስበው ከመቼው ጋሽ ሙስጠፋ ጋር እሄዳለሁ የሚለው ሀሳብ ነው። መቼም እሳቸውን አይቼ ቤተሰቦቻቸው ከእሳቸው የተለዩ እንደማይሆኑ እርግጥ ነው። ልጆቻቸው እንደዚህ አይነት አባት ማግኘታቸው ምን አይነት እድለኛ ናቸው ስል አብሰለስላለሁ። ሌላ ጊዜ የስራ መውጫ ሰዓት ባልደረሰ ብዬ እንደውም በምን ልግፈው ነበር እያልኩኝ የሚጨንቀኝ፣ ዛሬ ደግሞ መውጫ ሰዓቴ ደርሶ ጋሽ ቤት እስኪሄድ ድረስ በጣም ጓጉቻለሁ። እንደውም ሰዓቱ ሁሉ አልሄድ ብሎኛል። ይህን ሁኔታዬን የተረዳው አህመድ ወደ እኔ መጡ። ዛሬ ደግሞ ምን ሆነህ ነው አኗር? ሁኔታ ሁሉ ተቀያይሯል። ይህ ደስታ ከየት ነው የተገኘው? አሁን ላይ የመረረኝ ነገር ቢኖር የአህመድ ወሬ ነው። እዛም ይሄዳል ማውራት፣ ሁሉም ጋር ሄዶ ከመስራት ይልቅ በወሬ የሚያሳልፈው ጊዜ ይልቃል። ከነገርኩት ወሬው ለሁሉም ሰራተኛ ከላይ እስከታች እንደሚያናፍሰው ስለማቅ ምንም አይደለም አህመዴ፣ ቀኑ ደስ ስለሚል ብቻ ነው። ሌላ ጥያቄ ሊያስከትልኝ ሲል ስራ ቦታ ተጠርቶ ሄደ። መቼስ የማይደርስ ነገር የለምና የስራ መውጫ ሰዓት ደረሰ። ሁሉም ሰራተኛ አንድ በአንድ እያለ ወደ ቤት መሄድ ጀመረ። ጋሺ መጋዘን እንድጠብቃቸው ስለነገሩ ሳልወጣ እየጠበኳቸው ነበር። ከ30 ደቂቃ በላይ ተቀመጥኩ፣ ግን አልመጡም። መጋዘኑ ሰው ሁሉ ወጦ ጭር አለ። የቀረው ጥበቃው ብቻ ነበር። ምናልባት ስላልተመቻቸው ቀርተው ይሆን ብዬ ማሰብ ጀመርኩ። ዛሬ በቃ አይመጡም ብዬ ተስፋ ቆረጥኩና ማደሪያዬን ለመፈለግ ከመጋዘን ስወጣ ፊት ለፊት የጋሸ መኪና ሲመጣ ፊት ለፊት ተገናኘን። ፊቴ አበራ ጀመር። ጥርሶቼን መክደን ተሳናቸው። በጣም ነበረ ደስ ያለኝ። የሀዘንና የመከፋት ስሜት በአንድ ጊዜ ወደ ደስታ ተቀየረ። ጋሼ መኪናቸውን ፊት ለፊት ያቆመው የመኪናውን በር ከፍተው ወደ ውስጥ እንደገባ ነገሩኝ። አመስግኜ ወደ መኪናው ዘለኩ። አኗር ስላረፈድኩብ ይቅርታ፣ ስራ ላይ ነበርኩኝ አሉ።
أني أرى من مجدري له عالك واحدشونا من قداتشون الجمارين بيتسابحشو بيتاحشونا نوراحشو من اللي مسل اندامي جل بعمري لمسالي يموكرك ودى بيتاحشو بدرسون قطر فرحاتي جمرايل مكيناوا عبوستون الفا ودى زيرو اند سفر درسيتش زيرو اند مايلة تتشالة يهو الدراجة وستعلونا يهاب تامو سفرنو قاش مكيناحشون بالا اند فوق بيته ودمي جنج بتبر لايدر رسولنا برو ناس كفتا ودوست كبان كغاشيقار كمكينا وردن ودبيت كبان كتتا ودتالو النبار عمرانو باني ادمي اقراب بيالو هلا سيدوش في اللفيت تكمدعي بغاش ادمي لا يمتك جنسيتم عبراحشو نبارج ودوست سنقابا هلو منينا تكرو من ملك الجمرو كازي بفيت هايتون سلم معاكو ما ننتين موقف اللقونو كل ما ينحشو أني لا متكلون ساي عن قتينا قرق الرئي من تعفون من ملكة جمرك من تعفو بتأمني ميلا سلسو لأقر يعلو متشوتي الليل دمو بتأمني ميامرو حسابي من تعفو لين دالة قاشي لاستاو قاتشو هاماري بالال تلانتي نقر قاتشو سلسو نبر سيل نقر قاتشو هلوم من الملاش سايساتو زمالو بزي ما هالي بدقامي من نوزو بيدا زمالش دسالة لشم من دي يغاشا ميستسم زبايدانو عالكوين بوستي أهارا منا أبدا منو دسيالي مصطفاي أهون تاك أمدو عالج مقب ودا تدرد درب بالصفرا بيرجا ياسايتشن يمقبونا ينتلا مقدر هلو يميادا قتنبر سقا اروز من اميك الرئيل غاشي ودا مقب بيتون دن نهيد نقروين هلاتشن ام تاك أمدن مجب كم مجب عشون بفيد هولتون انستو تستو عوكين باقين يباكول يمت الملكة تاتسي هام تبالا لت يما جمال عالج عشونا ليلان يو عدمو رودا السهو لتن يالج عشونج كان قدي عانتا مهدوش ناتشو سوستن يالج عشو سماني هون بي ياسبكوين بالهو بساعد بمهالي الناتي زبيدا عانتا دمو سوستن يالج عشون لان السو دمو بچين يون دم عشونه عالج بتام دستنيا اندهونج في توالي بغلز اتاي نبر هولتوم عدي سهدوشي بفقق تاكتا ملكتكم بحالا رودا انتس سمينات نقرانم وندمي هالج بفقق تاكتا ملكتكين اني ما سستنيا لجنين بل بادمي تهلاك اتروهن يهونم يهنن كمالتي هلو ميمي امرون ساك اتروهن لقاكوت هاونا تهنيني لج هالج اناتي ساكوان ساجرس سلازي يا مجمّل علي جنّا ين أنتو أندم ما نور بالله كان قدي إن أنتيني أدرانك إيش يعني أندم على السهام يا ولد أمي توشي فجكتا يا موت أنهلو يمي كسيك سنبر إن دزاريت هذا ستو يمي أقوي مسلين بكا هون النبلة بحالا بدم بالنار علي على قاشي إنن يمي تعفت مجب إن دكوت بلهوت هن سما كان ينزار كأم مزوز يمي بالو مقباتشن نبالتان اندج الرسل يمقري بازان سلاة درسل بازي قزي هلو ملا سلاة تزاقات جمر عانوار ودوال له عالنقاشي اي يلنجم عالكن زيق قبالي دمس عدرقو يمالاك اونزاري لعدرقن اندي تدسن دالي مقلز عالجل تاناشو سيهم مزادا جابيتو ناسايو عالات الشابة نالا سايين نيدون دمي عالجين أنا مش بيجي تكتيجات هيدكوين. أنا ودوين بدن بكادر ركوين بحالا. لا سجدت ودس حالونا مرة. سيها ما سايتان هيداس لنب. بيتو تنش أساس توي نبر. ودس حالون كجبان بحالا. كاشي إن داس سجد نجاري. أنا من دم مالش نجار كوت. عندي تاتشيلم. لا ماني يوم من سجد نات نجارين الله. سجدت هاتشون جمرن. لك سالاتون بجمر كوب بيت كزبيد. وستيلا يالو سلام يتاليا نبر كوستي يهون شاكم يتنسى مثلو تسامعين روكو سجر لايا نبرون ما عستناك إنا قروم نبر هول كزين مشتي بجججك استنبر ما سالفو يزارون جن يتاليا نبر اي تشاتشون ناس بياتشون كوان كم مالاك عجو ساوش فكرنا تادامكم لما من يتروك يهون بني النقر زاري لاعقين يهود وبيهونا مشيت نبرا سالفنو
ለሰዓታት ከተጫወተን በኋላ በጣም ስለመሸ ሁሉም ለመተኛት ወደ ክፍሉ ማምራት ጀመረ። እኔም ሳሎን ላይ ለመተኛት ስል ጋሺ ሲያምን ለአንዋር ክፍሉን አሳየው። ይሄ ንግግር ካፉ ከመውጣቱ ድንግጥ ነው ያልኩት። የራሴ ክፍልም ሊኖረኝ ነው? እኔ እውነት ስላልመሰለኝ ልነሳ አልነሳ ከራሴ ጋር ተገልገባው። ተነስ እንጂ አንዋሪ አለችኝ ሲያም። ይሄኛው እውነት ሳይሆን አይቀርም አልኩኝ በልቤ። እሺ ብዬ ተነስቼ ከተላት ጀመር። ድንገት እጇን ከእጅ ጋር አጣበቀቻቸው። በድርጊቷ ብደናገጥም የእህትና የወንድም ተግባር በመሆኑ ብዙ አላሳሰበኝም። አንደኛውን ፎቅ አሳልፈን ወደ ሁለተኛው ፎቅ አመራን። ከኔ ውጪ ሁሉም አንደኛው ፎቅ ላይ ስለሚኖሩ እኔ ብቻ ወጣሁ። ሲሆን ይሄው ክፍል አንዋሪ ና ግባ አለችኝ። የአንዱን ክፍል በሩን ከፍታ እኔም ብዙ ጊዜ ሳላባክን ወደ ውስጥ ገባሁ። ክፍሉ ከጠበኩት በላይ ነበር የሚያምረው። ውስጥ ቴሌቪዥን አለ። አረ ምን የሌለው ነገር አለ? ጀነት የገባሁ ያህል ነበር የመሰለኝ። ሲሃም አልጋው ላይ ቁጭ ብላ ወንድሜ ክፍልን እንዴት አየኸው ስትል ጠየቀች። በጣም ነው የሚያምረው። አመሰግናለሁ አልኳት። ሲሃም እንዴ ለምንድን ነው የምታመሰግነን? ከእንግዲህ እኮ ወንድማችን ማለት ነህ አይደል እንዴ? አዎ ያው ወንድም እህቱን ማመስገን የለበትም ብለሽ ነው? ሲሁ የሚያምረውን ፈገግታ አለቀቀችው። እስስ ልክ ነህ፣ በቃ ደህና ደር ብላኝ ከክፍል ወጣች። ሰከንድ ሳትቆይ ወዲያው ተመልሳ መጣች። እኔም ምን ነው ሲሁ ለምን ተመለሽ? በሰላም ነው? ወደ እኔ ቀረብ እያለች አዎ በሰላም ነው፣ ሳልስም ስለወጣው ነው ብላ ጉንጬን ሰማኝ ቻው ብላኝ ወጣች። እጄን ጉንጮቼ ላይ አድርጌ ለደቂቃዎች ቆየው። ከዚህ ጥልቅ ሐሳቤ ግን ስነቃ እጄን ቶሎ ከጉንጬ ላይ አነሳሁኝ። አልጋዬ ላይ ጋደም እንዳልኩኝ ደስ የሚል እንቅልፍ ወሰደኝ። አንዋር የሚል ድምፅ ከእንቅልፍ ያባነነኝ ጋሺ ነበር። ውጭውን በመስኮቶኝ ሳየው እንደ መሸ ነው፣ ግን አልነጋም ነበር። ምን ተፈጠረ ብዬ በፍጥነት ከአልጋዬ ተነስቼ በሩን ከፈትኩት። አንተ እንቅልፋ ሱቢ ደርሷል እኮ ቶሎ ተነስና ተጣጠብ አለኝ። እስከ ዛሬ ያላደረግኳቸውን ነገሮች ገና በአንድ ምሽት እየፈጸምኳቸው ነው። ዛሬ የተኛሁት እንቅልፍ ሰላማዊ ከመሆን የተነሳ ገና ከመተኛቴ የተንኳኳ ሁሉ ነበር የመሰለኝ። ከክፍሌ ወጥቼ ተጣጥቤ ወደ ሳሎን ገባሁ። ሁሉም ለሰላት ተዘጋጅተው እየጠበቁኝ ነበር። እኔ ስመጣ ሰላት ተጀመረና ሰገድን። ከጨረስን በኋላ ፀሐይ በደንብ እስክትወጣ ድረስ እንተኛለን ብዬ ስጠብቅ ሁሉም ቁርአናቸውን አውጥተው በየግላቸው መቅራት ጀመሩ። ምን አይነት ቤተሰብ ነው? ምን ላይ ነው የገባሁት? ለራሴ ሁሉ ግራ እስኪገባኝ ነበር ሃይማኖታቸው ላይ ያለውን ጥንካሬ የተመለከትኩት። በመሃል ግን እኔ ብቻ ተቀምጬ ቀረሁ። ይህንን የተመለከተው ጋሺ አንዋር ምን ነው ቁርአን አምጣና አንብብ እንጂ እንዴት እንደምመልስልህ ጠፋብኝ። አለመቻሌ አናደደኝ፣ ቆጨኝ። ጋሺ እኔ እኮ ቁርአን መቅራት አልችልም አልኩት አንገቴን አቀርቅሬ። ጋሺ ገብቶት ሌላ ጥያቄ ማላስከተለብኝም ሲሃም እስኪ ለአንዋር ቁርአን አስተምሪው ሲል ጠየቃት። ከማስበው በላይ ብዙ ጉድለቶች እንዳሉብኝ የተገነዘብኩት የሲሃምን ቤተሰቦች ስመለከት ነው። ለሃይማኖታቸው ያላቸው ፍቅርና ትጋት በእጅጉ የሚያስቀና ነው። እስልምናን በትንሹም ቢሆን ስረዳው እስከዛሬው ድረስ ሙስሊምነቴ አነሰብኝ። ምክንያቱም የኔ ቤተሰቦች ስሙን ብቻ ነበር የያዙት እንጂ ሰላት፣ ዚክር ከየትኛውም የአምልኮ ተግባር ውስጥ የለንበትም። ጁማንና ኢድን ራሱ የምንሄድበት ጊዜያት በጣም አናሳ ናቸው። በዚህም የተነሳ ሰላት ላይ የሚባሉ ዚክሮችና ዱዓዎችም አንዳቸውንም አላቃቸውም። አሁን ግን አልሐምዱሊላህ የእስከዛሬ ቁጭቴን አላህ ክሶኝ አሳይቶኛል። ሃይማኖቴን ሳላውቅ ኖሬ ቢሆን ኖሮ ለቀጣይ ዓለም እንዴት ልዘጋጅ ይችል ነበር? ከእንግዲህ ሃይማኖቴን ለማወቅና አውቄም በታዘዘው ለመስራት በተከለከለው ደግሞ ተከልክዬ ራሴን ለመጠበቅ ወስኜ ለራሴ ቃል ገብቻለሁ። ቁርአን ምን ላይ ደርሰሃል? አለችኝ ሲሁ በትልልቅ አይኖቿ እየተመለከተችኝ። አረ እኔ ገና ምኑንም አልጀመርኩትም አልኩኝ።
ምን ይሉኛል ብዬ በመስቀት እናቴ እንዴት እስከ ዛሬ ምንም አላወቅም የውነተህና አኗሪ ግን እንዴት እስከ ዛሬ አለች ሮዳ በማስቀጠል እኔም ምንም መልስ አልሰጥ ዝምታ መረጥኩኝ በዚህ ጊዜ ጋሽ ዝም ብለሽ አስቀርው ጥያቄ አጠብሽበት አላት ቆጣ ብሎ ሲያምምሽ ብላ ትንሿን የአረብኛ ፊደላት መማሪያ ቃይዳዋን ይዛ መጣች እንደ መጀመሪያ ለማያስ ትንሽ ቢያስቸግረኝም 32 ፊደላቱን አስተማረችኝ የተወሰኑትን በቃል ያስኳቸው ቁርስ ሰዓት ሲደርስ የማታ አይነቱን የምግብ ድርደራ ቀርቦ ስለነበር እሱን ከበላን በኋላ አዲሱ እህቶቼ ወደ ትምህርት ቤታቸው ሄዱ ሲሃማ 11ኛ ስትሆን ሮዳ የ9ኛ ክፍል ተማሪ ናቸው እኔና ጋሼም ወደ ስራ ለመሄድ ሁሉንም ቻው ብለን ከቤት ወጣን መንገድ ላይ ያለን ጋሼ ያልነገርኩህ ነገር አለ አለኝ እኔ ምንድነው እሱ ጋሼ አልኩት እንደ መደንገጥ ብዬ ቤት ሁሉም የሚያቆት የጎዳና ልጅ እንደሆንክ ሳይሆን የዘመድ ልጅ መሆነህን ነው የነገርኳቸው ስለዚህ ተሳስተህም ቢሆን ከየት እንደመጣህ ጎዳና ትኖር እንደነበረ እንዳትነግራቸው አለኝ ውስጤ ላይ ለምን የሚል ጥያቄ ቢፈጥርብኝም ልናገር ግን አልደፈርኩም እሺ ጋሼ ምንም አልነግራቸውም አልኩኝ መጋዘን ጋር ስንደርስ አንተ ሂድ እኔ ወደ ቢሮ ልሄድ ነው ብሎ ጋሼ ከመኪናው ወረድኩኝና ሄደ ከመኪናው ገና ከመውረዴ ፊት ለፊት ወላጅ አባቴን ሲንሻፈፍ አየሁት ከመደናገጤ የተነሳ በመንቀጽበት ወደ መጋዘን እንደገቡ አላቅ ምናልባት ስራ ቦታዬን አውቆ ይሆን እንዴ የሚል ስጋት አደረብኝ በሩ ላይ ሆኜ ሁኔታውን ስከታተል ወደ ሌላ ቦታ መሆኑን ሳቅ እረፍት ተሰማኝ ወደ መጋዘን ገብቼም ስራዬን መስራት ጀመርኩ ገና አህመድ እንዳየኝ ለወሬው ሲከንፍ ወደ እኔ መጣ አንዋር እኔ ምልህ ዛሬ ሰሞት ነገር እውነት ነው ደሞ ምን ሰማህ አልኩኝ የሚለውን ለመስማት እንደቋጓው ያለቃችን ዘመድ ነለካ እስከ ዛሬ ለምን አልነገርከኝ እናም ችግራሉ አሁን አታወዛግበኝ ስራ ይልስራበት አልኩትና ወሬውን ባልሰማ ልፍ ሄድኩኝ በዚህ መልኩ ወራቶች ተቆጠሩ በትንሽ ቀናት ውስጥ ታላቁ የረመዳን ጾም ወር ገባ ረመዳን ከምንጊዜውም በበለጠ ቤታችን የደመቀበት ወቅት ነው ውዴታው መተዛዘኑና አክብሮቱ በእጥፍ ነው የጨመረው በህይወቴ እንደ አዲስ እንደተወለድኩ ነበር የቆጠርኩት ረመዳንም የመጀመሪያ ይሆን ያህል ነበር ከዚህ በፊት አልጾምኩም ማለቴ ሳይሆን በአሁኑ አይነት መንገድና ድባብ የጾምኩበት የበለጠ ወደ አላህ ቅርብ እንደሆን ያደረገኝ ጊዜዎች አልነበሩም ነበር እስከ ዛሬው ረሃብ እንጂ ጾም ልለው እንደማልችል አሰብኩኝ ተራዊህ ተሐጁድ የረመዳን ዚክሮች በቃላት ሊገለጽ የማይችል ትልቅ ስጦታ ነው ደስታ የሚበረከትበት ሰደቃው ምጽዋቱ ሚስፋፋበት የደሃ የምስኪን ወር ነው ለሀብታሙም ካለበት የዚህች ዓለም ጣጣዎችና ሩጫ የሚመለስበት ራሱን የሚገመገምበት ካለው ላይ ደግሞ ለሌሎች ማካፈልን የሚላመድበት ወር ነው በወንጀል ላይ ተሰማርቶ መጥፎ ነገሮች ሲሰራ የሚታይ ሰው ሁሉ ተስተካክሎ ሰላማዊ ሰው ሆኖ አላህን የሚማጸንበት መስጂዶች ሁሉ በሰጋዶች የሚሞሉበት የአላህ ገጸ በረከት የሆነ ወር ነው ረመዳን ወር ላይ ከሰማሁት ዳዋ ወላጆቼን ይቅር ለማለት ትልቅ መነሳሳት ፈጠረልኝ ይህንንም ለማድረግ የተወሰኑ የቤት አስቤዛዎችን ይዤ እሁድ ከሰዓቱኑ ወደ ቤት አመራው ሰፈር ላይ ስደርስ ብዙ ሰዎች መለወጤን አይተው የተገረሙ ይመስል አይናቸውን ከአይኔ ላይ ለመንቀል አዳግቷቸው ነበር በብዙ መለወጤን የተረዳሁት የእነሱን አኳኋን ስመለከት ነው ይመስለኛል በዚህ አካል ደረጃና ጊዜ ለውጤን ማየት ለማመን የከበዳቸው ይመስላል የሆነው ሆኖ ቤት ደረስኩና የውጭውን ከፍቼ ወደ ውስጥ ገባው ለማመን ባልችልም ያየሁት ነገር ግን አስደስቶኛል ምክንያቱም በረንዳ ላይ እናቴ ቁጭ ብላ ነበር ያየኋት አባቴም ከአጠገቧ ቁጭ ብሎ ግቢውን በአይናቸው ይቃኛሉ
ያንን ሁሉ በደል እንዳልተፈጠረ አድርጌ ራስች ፈገግታዬን አሳየኋቸው። የሰጡኝን ጭካኔ ይቅርብዬ ፍቅሬን ገለጽኩላቸው። ምክንያቱም ይህን አይነት ተግባር መፈጸም ከፈጣሪ ዘንድ ያለውን ሽልማት ስለተገነዘብኩኝ ያንን ፈልጌ ነበር ያደረግኩት። ነገር ግን የሚያሳዝነው ነገር ሰዎች ጥሩ ነገር ስታደርግላቸው ከጀርባ አንተን በመውጋት ይጠመዳሉ። ስታስብላቸውና ስትጨነቅላቸው አንተን በመግፋት ሊጥሉህ ይመኛሉ። ዛሬ የተከሰተውም ይሄ ነው። እኔ ተበድዬ ሳለ ዝቅ ብልም ከአባቴና እናቴ ፊት ያየሁት ግን በተቃራኒ ነበር። አባቴ ልክ እንዳየኝ ፊቱ ተቀያየረ። ቢያንስ ይህንን ያህል ጊዜ ሳንተያይ ስንቀር እናፍቀዋለሁ የሚል ሐሳብ ነበረኝ። ነገር ግን እኔ የቁጣውን አይቼ መለስ አላልኩም። ሰላምታን ላቀርብ ወደፊቱ ቀረብኩ። ይቅርታውንም ለመጠየቅ አስቤ ነበር። ገና ለሰላምታ እጄን ስሰድግ አንድ ጊዜ በጥፊ ሲያጮለኝ የእሱን አባትነት ረገምኩት። ንዴቴን በሆድ ያፍኜ ይዤ ለሁለተኛ ጊዜ ሰላምታ ለመስጠት ወደ እርሱ ይበልጥ ስቀርብ ሌላ ጥፊ ጨመረልኝ። ቀኝህን ሲልህ ግራህን ስጠው ሆነብኝ። ንዴቴ ብዙ ነገሮችን እንዳደርስ ቢያስገድደኝም ያመጣሁትን ነገር ሁሉ አስቀምጬ ትቻቸው ወጣው። ወደ ወላጆቼ ዘንድ ሳቀና ታላቅ ተስፋን በውስጤ ሰንቄ ነበር። ነገር ግን የሚያሳዝነው አንዳንዴ ሰዎች ጥሩ ነገር ስታደርግላቸው ከጀርባ አንተን በመውጋት ይጠመዳሉ። ስታስብላቸውና ስትጨነቅላቸው አንተን በመግፋት ሊጥሉህ ይመኛሉ። ዛሬ የተከሰተውም ይሄ ነው። እኔ ተበድዬ ሳለ ዝቅ ብልም እናትና አባቴ ፊት ላይ ያየሁት ግን ተቃራኒው ነገር ነበር። አባቴ ልክ እንዳየ ፊቱ ተቀያየረ። ቢያንስ ይህንን ያህል ጊዜ ሳንተያይ ስንቀር ምናልባት እናፍቀዋለሁ የሚል ሐሳብ ነበረኝ። ነገር ግን በተቃራኒው ነበር። እኔ ግን ቁጣውን አይቼ መመለስ አልፈለግኩም። ሰላምታም ላቀርብ ወደፊቱ ቀረብኩ። ይቅርታውንም ለመጠየቅ አስቤ ነበር። ታዲያ ገና ለሰላምታ እጅን ሰደድ ሳደርግ በጥፊ ሲያጮለኝ የእሱን አባትነት ረገምኩት። ንዴቴን በሆድ ያፍኜ ይዤ ለሁለተኛ ጊዜ ሰላምታ ለመስጠት ወደ እርሱ ይበልጥ ስቀርብ ሌላ ጥፊ ጨመረልኝ። ቀኝህን ሲሉ ግራህን ስጠው ሆነብኝ። ንዴቴ ብዙ ነገሮችን እንዳደርስ ቢያስገድደኝም ያመጣሁትን ነገር ሁሉ አስቀምጬ ትቻቸው ወጣሁ። ቢያንስ ስወጣ እናቴ ጠርታኝ ተመልስ ትለኛለች ብዬ አስቤ ነበር። የእናትነት ሆድ እንደመሆኑ ትንሽ እንኳን መራራት ይኖርባታል ብዬ ስጠብቅ የእሷ ግን የከፋ ሆኖ አገኘሁት። ለካ እንዲህም አይነት እናት አለች። ከእስከ ዛሬው ሁሉ የከፋው የዛሬ ድርጊቷ ነበር። ግን የገረመኝ ነገር እናቴ እንዴት ወደ ቤት ተመልሳ መጣች? ይህ ጥያቄ በሐሳቤ እየተመላለሰ ሳለ የጎረቤታችንን ልጅ ፈይሳን መንገድ ላይ አገኘሁት። ከፈይሳ ጋር ሰላምታ ከተለዋወጥን በኋላ ስለ መቀየሬና ስለ አለባበሴ በግርምት ማውራት ጀመረ። እኔም ለማን እንደምጠይቅ እያሰብኩ የነበረውን ጥያቄ ላይ ስለመጣ ስለ ሙራድና እናቴ ጠየቅኩት። እናትህማ ከመጣች እኮ ሳምንት አይሆናትም። ደግሞ ሙራድ ከሞተ ወር አካባቢ ሊሆኑ ነው። ታሞ ነበር አሉ። ለካ እናቴ የተመለሰችው ሙራድ በመሞቱ ነው አልኩኝ በውስጤ። የማያልቅ ወሬያቸውን ትቼ ለፈይሳ 5 ብር ሰጥቼው መንገዴን ወደ ቤት አደረግኩኝ። አልሐምዱሊላህ አሁን ከተቀባይነት ወደ ሰጭነት ተቀይሬያለሁ። ስንት ጊዜ ከፈይሳ ስቀፍል እንደኖርኩኝ ዛሬ ግን ጊዜ ተቀይሮ የእሱ ተራ ሆነ። ሀያሉ አላህ እንዲህ ነው። ላይ የነበረውን ታች የነበረውን ደግሞ ከላይ ሰቅሎ የሰዎች መገረም ያደርገዋል። በዚህ ግርምት ላይ ሆኜ ወደ ሰፈር አካባቢ ደረስኩ። መንገድ ላይ ረውዳን ከሱቅ ስትመለስ አገኘኋትና አብረን ረመዳኑ አልቆ ለኢዱ ደርሰን አብዛኛው አማኝ ረመዳን ሲያልቅ የሚከፋውን ያህል በህይወቱ በሌላ አያዝንም።
የለመደው ደስ የሚል ድባብ በአንድ ጊዜ ሲለወጥበት ለተወሰነ ጊዜ ለመላመድ ከባድ ሆናል። የኢዱ ቀን ለሰላት ጠዋት ሁላችንም አብረን ነበር ወደ ስታዲየም ሄድ ነው። ደስ በሚል መልኩ የአላህን ስም እያወሳንና እያተለቅን በእግራችን ከህዝቡ ጋር ተመምን። ከኢድ ሰላት በኋላ ቤት ውስጥ የነበረው ፕሮግራም በአእምሮ የማይጠፋ ደስታን ቀርጾልኛል። ደስታ እንደዚህ ቀርቦኛ አቅም አሁንም ጎረቤት ይሆናል። በቅርቡ ደግሞ ከሻሸመኔ ለቀን ወደ አዲስ አበባ እንገባለን። ጋሽ ስራ ወደ አዲስ አበባ ስለሆነ በስራ ምክንያት እዛ ለመግባትም ዝግጅት ላይ ነን። ከልጅነት የምኞቴ አዲስ አበባ ውስጥ መኖር ነበር። አሁን ደግሞ ተሳክቶ ላይ ነው። በወሬና በቴሌቪዥን የምሰማትን አዲስ አበባን በአይኔ እስከማያት ድረስ መታገስ አቅቶኛል። ቀናት አልፈው ወራት ተቆጥረው አመታት ተሻግረዋል። ከሻሸመኔ አዲስ አበባ ከመጣም በኋላ ብዙ ነገሮች ተቃይረዋል። ኑሯችንም መሳለሚያ ላይ አድርገናል። ሁላችንም ትልልቅ ልጆች ሆነናል። ሲሃም በማኔጅመንት ተመርቃ የጋሽን ድርጅት በመምራት ላይ ነች። ረውዳ ደግሞ የመጨረሻ አመት የዩኒቨርሲቲ ተማሪ ነች። እኔም በጋሽ ድጋፍ ለብቻዬ ስራ ጀምሬ ትልቅ ነጋዴ ለመሆን በቅቻለሁ። ወላጅ እናቴ ከሞተች አመት ያህል ሆኗታል። ከዚያም ጋር የጀመርነው የልጅነት ፍቅር አሁን ላይ አድጎ ከወር በኋላ ትዳራችን ሊደረግ በዝግጅት ላይ ነን። ቤት ውስጥ ያለው ወከባና ዝግጅት ለየት ያለ ነው። ሁሉም ሲመኘው የነበረ ቀን ስለሆነ ትልቅ ደስታ ውስጥ ናቸው። ይሄ የጋብቻ ጥያቄ ደግሞ የመጣው ከጋሼ ነበር። በእርግጥ የኔና የሲሃን ፍላጎት የነበረ ቢሆንም ከጋሼ ይህንን ሀሳብ መምጣቱ ነገሮችን ቀላል አድርጎልናል። ዛሬ የህይወቴ አዲስ ጅማሬን የምጀምርበት የደስታዬንና የህይወቴን ትልቁን ምኞቴን የምፈጽምበት የጋብቻዬ ቀን ነው። አሁን የማስባቸው ነገሮች ሁሉ ለአላህ ምስጋና ይገባውና አግኝቻለሁ። ቤት፣ መኪና፣ ሁሉም አለ። የቀረችው ሲያን ብቻ ነበረች። እሷንም ዛሬ የግሌ ላደርጋት ነው። ትዳር ከሰው ልጅ የህይወት ግቦች መካከል አንደኛና ዋነኛው ነው። በህይወት ስትኖር ግብህን ስራ ብቻ ልታደርጉ አይገባም። ስራ ብቻ ሙሉ ህይወት አይሰጥም። ጊዜህን ለስራ ብቻ ሰጠህ ኋላ ላይ በወጣትነትህ ሊኖርህ የሚችለውን የትዳር ጣዕም ታጣብታለህ። ሁሉም ሰው በእጅጉ የሚናፍቀውና የሚጓጓው ነገር ቢኖር የተሳካ ትዳርን መመስረት ነው። ቤተሰብም ቢሆን ልጁ አግብቶ ከማየት በላይ ዓለም የለውም። ሁሉም ነገሮች በጊዜው ሲሆኑ የተዋቡ ይሆናሉ። የኔና የሲሃም ጋብቻ አላህ ካስቀመጣቸው ክልክሎች የራቀና የተጠበቀ የቤተሰብ ፍላጎትን ያማከለ በመሆኑ ለሁላችንም ደስታን የፈጠረ ነበር። ትዳርህን ያለ ፍላጎትህ አሊያም የምታገባት ሴት ያለ ፍላጎቷና ቤተሰብ ሳይስማማበት የሚፈጸም ከሆነ የመበላሸት እድሉ የሰፋ ይሆናል። ደስታ ይርቀዋል፣ የመፍረስ አደጋውም ይጋረጥበታል። ለዚህም ነው ትዳር በሁለት ሰዎች ይሁንታና በቤተሰብ ፍቃድ ሲሆን ሊዘልቅና ያማረ ሊሆን የሚችለው። ከሲሃም ጋር ህይወታችን ያማረና የሰመረ ሆኗል። ደስታና ፍቅራችን ከጊዜ ወደ ጊዜ እየጨመረ መጥቷል። ለዚህም ነው እውነተኛ ፍቅር በጊዜያት መካከል ሊቀንስና ሊወድቅ አይችልም የሚባለው። እውነተኛ ፍቅር ከጊዜ ጋር አብሮ የሚጨምር እንጂ የሚከስም አይደለም፣ ሊሆንም አይቻለውም። አብዛኛው ትዳር የመፍረሱ ምስጢር ይሄ ነው። ውዴታቸው ሲቀንስ መሰላቸት ይመጣል። ቀስ በቀስ ለመለያየት ያበቃቸዋል። ከትዳር በፊት ለአጋር ያለህን ስሜት ተጠንቅቀህ መረዳት ይገባል። በወቅቱ ያፈቀርክ ሊመስልህ ይችላል። በትንሽ ጊዜያት ውስጥ ግን ስሜትህ ጊዜያዊ እንደነበር ትረዳዋለህ። ምክንያቱም የሚዋደዱ ሰዎች ሊጠላሉ ይችላሉ። የሚፋቀሩ ሰዎች ግን ህይወታቸው እስካለ ድረስ ምናልባት ሊራራቁ ይችላሉ እንጂ አንዱ አንዱን ሊጠላ በፍጹም አይችልም። ፍቅር ንጹህና ዘላለማዊ ነው።
ሺህ ጊዜያት ልትወድ ትችላለህ። ከአንድ ጊዜ በላይ ግን ልታፈቅር አትችልም። አሁን ላይ ከማንም በላይ ሀብት አለኝ። የሚያስፈልጉኝ ነገሮች ሁሉ በዙሪያዬ አሉኝ። የፈለግኩትን ነገር ማድረግ የሚያስችሉኝ ሁኔታዎች አሉ። አንድ ነገር ሲቀር እሱን በገንዘብ ኃይል ማድረግ የማይታሰብ ነው። እሱም የወላጆቼ በደል። የትም ብሄድ ምንም ባደርግ ከአእምሮዬ ላወጣው የማልችለው ጠባሳ ነው። አንዳንድ ቀን በሀሳብ ባህር አስምጦ ትካዜ ውስጥ ይጥለኛል። አሁን ላይ ያለኝ ሀብት ከእነሱ ጋር ሆኖ መጦ ቢሆን ኑሮ እመኛለሁ። ካፌ ውስጥ ወላጆቻቸው የሚንከባከቧቸውን ልጆች ሳይ ውስጤ ይታመማል። መንገድ ላይ ስሄድ በወላጆቻቸው እቅፍ ስር የሆኑ ሕፃናትን ስመለከት አለመታደሌን አስቤ አይኔ እንባ ይቀድመዋል። ለሚኖሩኝ ልጆችም የተሻለ አባት እንደምሆን ከኔ አስተዳደግና ፍቅር በተሻለ ሁኔታ እንደማኖራቸው ዘወትር ለራሴ ቃል እገባለሁ። እናቴ በበሽታ ተሰቃይታ ስትሞት ከማያት ምን ነው ጥሩ ሰው ሆናልኝ ቢሆንና አሳክሚያት በነበረ እላለሁ። ሕይወቴን የእነሱ አለመኖር፣ የእነሱ ጥሩ ወላጅ አለመሆን ጎደሎ አድርጎታል። የመጀመሪያ ልጅን የታቀፍኩባት ዕለት በሕይወቴ ትልቁ የደስታ ጣራ የደረስኩበት ነው። አማር ዳግም ሕይወትን ነው የሰጠኝ። ለልጅ መኖር ምን ማለት እንደሆነ የተረዳሁት ቅጽበት ያለኝ የሚኖረኝ ሁሉ ለልጅ እንደሆነ እየተገነዘብኩበት ቀን ነው። ወላጅነት ማለት ይሄ ነበር። የኔስ ወላጆች ለምን ይሄ ስሜት አልነበራቸው? የአባቴ ቀብር ላይ ለመድረስ በጠዋት ወደ ሻሸመኔ ያመራው 5 ሰዓት አካባቢ ከተማዋ ላይ ደረስኩና ወደ አባቴ ቤት አመራው። 10 የማይሞሉ ሰዎች አባቴን ለመቅበር ተሰናድተዋል። ድንኳን እንኳን አልተጣለም። እንደው ውሻ እንኳን የሞተ አይመስልም ድባቡ። ያው መቼስ እዚህ ድረስ ከመጣሁ አይቀር በሚል አባቴን ተሰናበትኩና መኪና ኮንትራት ይዤ አስከሬኑን ወደ መስጂድ ይዘን ሄድን። ከዙሁር ሰላት በኋላ ለሌላም ቀብር የተሰበሰበ ሰው ስለነበረ አንድ ላይ የጀናዛ ሰላት ከተሰገደ በኋላ ስርዓተ ቀብሩ ሊፈጸም ወደሚቀበርበት ቦታ አመራን። ሌሎች ቀብሮች በቀባሪ ተጥለቅልቀዋል። አባቴ ግን ለአራት ሆነን ነበር የቀበር ነው። እንደዚያ ቢሆንም በተሟላ መንገድ ተከናውኖ አበቃ። ይሄ አባቴ በእኔ ከፈጸመብኝ ተግባር አንጻር የሚገባው ነገር ባይሆንም ለእኔ አእምሮ ሰላምን ሰጥቶኛል። ምክንያቱም እኔም አባት ነኝ። ነገ ልጆች ያድገው እንዲበድሉኝ አልሻምና። ዛሬ ከታዘብኳቸውና ካስገረሙኝ ነገሮች ውስጥ የአባቴ ፊት ልክ እንደ ብርሃን አብርቶ ማየት ይደንቆኛል። ይሄ ደግሞ የጥሩ ሰዎች ሁኔታ ነው። እኔ የጠበቅኩት ፊቱ ጠቅሮ የመጥፎ ሰዎች አይነት ነበር። እንዴት እንደዚህ ሊሆን ቻለ? ለማመን ከብዶኛል። ነገር ግን ምሕረቱ ወሰን አልባ የሆነው ታላቁ ጌታችን አላህ ባሪያውን ሊምር የማንንም ፍቃድ አይሻም። ከስራ ተቀብሮ በኋላ ወደ አዲስ አበባ ለመመለስ ወደ መናኸሪያ ለመሄድ ባጃጅ በመጠበቅ ላይ ሳለሁ አንዋር የሚል ደካማ ድምፅ ከኋላ ሰማሁኝ። ማንነቱን ለማጣራት ስዞር ጋሽ ዘለቀ ነበሩ። የአባቴ ጓደኛ ናቸው። በጣም ነበር የሚዋደዱት። የወንድም ያህል ነበር ቀረቤታቸው። ለአመታት ደቡብ አፍሪካ በስደት ኖረዋል። እኔም የሚሉኝን ለመስማት ወደ እርሳቸው አመራው። አንዋር ና እስኪ እዛ ካፌ ሻይ ቡና እያልን ጥቂት እናውጋ። ምንም ያህል ብቸኩልም እምቢ ልላቸው ከበደኝና የተወሰነ ደቂቃ ያህል ለመቀመጥ በማሰብ ጥያቄያቸውን ተቀበልኩ። ለእኔ ሻይ፣ እሳችሁ ደግሞ ወተት ካዘዝም በኋላ ዛሬ የምነግርህ ትልቅ ነገር አለ። ከአባትህ ከማል እናትህና ከእኔ በቀር ማንም የሚያውቀው ሚስጥር ነው። ምን ሊሆን ይችላል? ውስጤ በጥያቄዎች ተሞልቷል። የሚነግሩኝን እስክሰማ ትዕግስት አጥቻለሁ። ይህንን የተመለከቱት ጋሽ ዘለቀም
ንግግራቸውን ቀጠሉ። አባትህና እናትህ የነበራቸው ፍቅር ሀገር ምድሩ ያወቀው የጠነከረ ነበር። ለዚህም ነው እናትህ ሙስሊም ልትሆንም የቻለችው። ስለ የትኛው ፍቅር ነው የሚያወሩት? እኔ ሲጣሉ እንጂ ሲዋደዱ አላየሁም አልኩኝ በውስጤ። አቶ ዘለቀ ግን ቀጥለዋል። እናም የሆነው ሆኖ ከተጋቡ በኋላ ልጅ ሳይወልዱ 3 ዓመት ያህል አለፋቸው። ከቤተሰብና ከማህበረሰቡ የሚመጣባቸው አትወልድሞ የሚለውን ጥያቄ ሲባባስ ጭንቀታቸውም እየበረታ መጣ። በዚህ መሃል በአንድ የተረገመች ቀን እናትህና የአባተ ወንድም ሁሴን ከአልጋ ላይ ዘንድ ሲዳሩ አባትህ አያቸው። ከዚህ በፊት ተዋበች ከተለያዩ ሴቶች ያላት ግንኙነትን ቢሰማ ለማመን አልፈቀደም ነበር። እናም ከዛን ምሽት በኋላ የአባተ ባህሪ ተቀየረ። ማጨስ መጠጣት ልማድ ሆነ። ይባስ ብሎ ከተወለዱበትና ካደጉበት ሀገር ለቀው እዚህ ሻሸመኔ መጡ። ብዙም ሳይቆይ እናትህ እርጉዝ መሆኗን ሰማ። በዚህ ጊዜ ባህሪው ይበልጥ እየከፋ መጣ። በእርግጥ የእርሱ ልጅ አለመሆኑን ያውቃል፣ ግን ምንም ሳይተነፍስ የሚሆነውን ተቀብሎ ለመኖር ወሰነ። እናም አንተ ተወለህ እንደ ሌላ ሰው ልጅ ሳይሆን እንደ ራሱ ልጅ ነበር የሚንከባከበ። እናም እያደግክ ስትመጣ እድሜ 2 ዓመት ሲጠጋ ለሞት በሚያደርስ በሽታ ተያዝክ። እናም ለተሻለ ሕክምና ወደ አዲስ አበባ ይዞ ሄዶ አሳክሞህ መጣ። ነገር ግን ሲመለስ በደህና አልተመለሰም። የመጣበት መኪና ተጋጭቶ እግሩ ላይ ጉዳት ደረሰበት። አንተ ግን በአላህ ተአምር ተረፍክ። ከራሱ ሕይወት አስቀድሞ ለአንተ ሕይወትን ሰጠህ። ለወራት በህመም ከአልጋ ላይ ዋለ። ሀብቱም በሕክምና መነመነ፣ ንግዳቸውም ከሰረ። ከህመሙ ካገገመም በኋላ እንደ በፊቱ ሊሆን አልቻለም። በሱስ ውስጥ ሰጥሞ ቀረ። ከዚያ ወዲህ አባት ሁኔታ እንደምታውቀው ነው የሆነው። ሊሞት ሰሞን አካባቢም ሊያገኝህ ፍላጎቱ ነበር፣ ግን ልናገናኝህ አልቻለም። የፈጣሪ ስራ ሆነና በሚሞትበት ጊዜ ስልክህን ከአንድ ሰው አገኘ ነው። የምሰማውን ማመን አልቻልኩም። ይሄ ሁሉ በህልም አለም መሰለኝ። የዲቃላ ልጅ ሆኜ ሳለው እንደ ልጅ መቀበሉ ተአምር ሆነብኝ። ምን አይነትስ ፍቅር ቢሆን ነው እናቴን በደሏን እያየ ሁልጊዜም ይቅር ሊላት ያስቻለው? ለካ ተበዳይ ሳይሆን በዳይ ነበርኩኝ። ምን ነበር ለአንድ ጊዜ እንኳን የሚፈልገውን ነገር ባሟለሁለት? የልጅ ልጆቹን እንዲያይ በፈቀድኩለት? ምን ነበር ይህ ሁሉ ነገር ከዚህ በፊት ሰምቼው ቢሆን? ሁሉንም ነገር የማስተካከልበት እድል ይኖረኝ ነበር። ምን ዋጋ አለው? የእንባ ጅረቴን ለማቆም ታከተኝ። ወዲያውም ወደ አባቴ መቃብር ስሮጥ ተመለስኩኝ። ተደፍቼ ይቅርታውን ስሻ ማልቀስ ጀመርኩኝ። ፋቲሃም ዱአ አድርጌ ወደ አዲስ አበባ ተመለስኩ። ወደ ቤት በተመለስኩኝ በነጋታው ሚስቴን ይዤ መጥቼ የበደልኩትን አባቴን መቃብር ውስጥ በከፍተኛ ሐዘን አስተዋወቅኳት። መቼም ቢሆን ሊጠፋ የማይችል ዘላለማዊ ሐዘንና ቁጭት 3ኛውንም ልጄን በአባቴ ስም ከማል ስል ሰየምኩት። በሕይወትህ የሚቆጭህን ነገር ከማድረግ ራስህን ጠብቅ እባክህ። በዙሪያ ያሉትን ሰዎች በሕይወት እስካሉ ድረስ ፈገግታን እንኳን አትንፈጋቸው። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።